ጉዞን ካየነው ጉድ ፐብሊሲቲ እና ባድ ፐብሊሲቲ አለ ሄርሞንን እንደሱ የሚደግፋት አለ የሚያይ ሄርሞንን ደግሞ ይሄን ካልቸር ይሄን ፒፕል ያዋርደሽ ነው ብሎ የሚያይም አለ ሶ እዚህ ጋር እንደዚህ ሆነ እኔ እንደውም ሲጀመር ይወል ሁሉም ሞሮርለስ ኮፒ ያረጋል ኮፒ ያረጋል ስለ ፖድካስት የሆነ ጊዜ መጀመር አለበት የሆነ ጊዜ መቀጠል አለበት የሚቀጥል ነገር ነው ሪአክሽን የሆነ ቦታ ተጀመረ የሆነ ነገር ይቀጥላል ሁሉም እኔ ይሄን ፈጠርኩ ልትል አትችልም ገብቷል ፈጠርኩ ምንድነው የሚፈጠረው እዚህ ሀብታም ልትመስል ትችላለህ ውጭ አለ ከተመረመር ግን ሀብታም አይደለህም እልም ያልከ ደሃ ነህ ገብቷል ግን መምሰል ትችላለህ እዛ ግን መሆንና መምሰል ደግሞ የተለያየ ነገር ፌክ ሪች ዛሬ ስንሰማው ነው እናቀው ጉጉት ፖድካስት ራሳችን እናስተዋውቀና እንደንጀምር ረስተን አራሳችን ማስተዋወቅ አዎ በጣም ይታወቅን መሰለ ነው እሰይ እና እኔ ዳግም ነኝ እኔ ብሩክ በልሁ የዛሬ እንግዳችን የራሱ ነው አዎ ግዴታ ነው ፓብሊያ ቆሃል ግን ግዴታ ነው እሺ የኔ ስም ናቲ ነው የምታወቀው ደግሞ ሞስት ኦፍ ዘ ታይም ነው ትንሽዋ ማህደር ትንሽዋ ማህደር ከዛ ጀምርልን እስኪ ትንሽዋ ማህደር ከሰሙ አዎ ምንድነው ትንሽዋ ማህደር የመጣው ስም በፊት ያው እንደ ማንኛውም ዩቲዩበር ምናምን አካውንቱን አስከፍት ናቲ ስዋግ ወይ ቦይ 09 ስፔሻል ካራክተርስ እኔ የእንትና አድናቂ ነበርኩ ድሮ ማለት ነው በጣም ፈላይ ያለው የሶልጀር ቦይ ኦኬ አዴ እና ናቲ ቦይ ነበር የኔ አካውንት ማለት ነው ዩቲዩብ ከዛ በኋላ ላይክ ስታድግ ምናምን አነገር ስምን አንሳስብ በቃ ትንሽዋ ማህደር ብዬ አወጣው ማለት ነው በምን አገናኘው አሁን ሶልጀር ቦይንና ትንሽዋ ማህደር አክቹሊ እኔ የማይገባኝም ማለት የመጣበት ምክንያት እኔ አይገባኝም ግን በቃ መጣ ማለት ነው ራንደም ቶት ነገር ነው ይመስለው ራንደም ቶት ነው አዎ ግን ትርጉሙ ያው ማህደር ታቃላችሁ አዎ መዳረሻ ማለት ነው አረ ፎልደር እኔ ማህደር የመጣልኝ ፎልደር ምናምን ፎልደር ኤክዛክትሊ ፎልደር ማለት ነው ትንሽ ፎልደር ማለት ነው ያው ላይክ ያንተን ስታፍ የምታስቀምጥበት ትንሽ ፎልደር ኦኬ ትንሽዋ ማህደር እኔ እንጃ ማን እኔ ማለት የዚህ የወንዴ ሴት ነው ብዬ አላሰብኩት ግን ትንሽዋ ማህደር ምናልባት እዚህ አገር ላይ ሞስት ሰው ስትጠቀም በሴታ ሀገር ራሱ ትንሽ ነገር ስትሆን ነው ግን ትንሽ ነገር ስትሆን ነው ያልኩ አሁን ራሱ ያኔ ትንሽ ነበር አከሰብኩ አሁን እኮ በዛ ሜንታሊቲ ስታስበው ያኔ ትንሽ ነበር ሶ ያ ትንሽዋ ማህደር አይ ሪመምበር 9900 ፎሎወር ደርሶ ማለት ነው የሆነ ቪዲዮ ሰርቶ ነበርና እልል ይያለ ነበር ዘጠኝ መቶ የገባው ጊዜ ወይዴ እልል ብያለሁ ይመስላል አሚ ላይክ እልል አላለም ታዲያ ሀሜት ነው እልል ሳልል ሀሜት የሚሆነው አንተ ጥሩ ነገር እኮ ነው እልል ታኩ አንተ እልል ማለት እኮ ነሰሰር እልል ማለት ባይ ዘ ወይ ማለት ነው እኔ 10 ሺህ በገባውበት ጊዜ ያን ታይም ብዙ 10 ሺህ የገባ ሰው አልነበረም እንዴ ሶ በንፈራፈር መብቴ ነበር ማለት አረ ይገባል እኛ እኮ ገና እኩል 10 ሺህ እኮ ነው ያን ያዛታይ ተፈተፈ ያው ሲጀምር ትዚላል እኛ ግቢ ነበር ያ ግቢ ያለ ነበር እኛ ያኔ ነው መታቆኝ ያኔ ነው መታቆኝ ስንት ጊዜ ሆነ ማለት ነው በአመት ዩቲዩብ ከጀመርኩ ስንት አመት የመሰለኝ ዩቲዩብ ሲጀምር 18 ምናምን እድሜ ይሄ ነበር እድሜ ነበር እሺ አሁን 23 ነኝ አራት ማቴማቲክስ 5 አመት ማለት 5 አመት ዳም በአምስት አመት ልዩነት አለ በአምስት ዓመት ጉዞ ውስጥ እንደውም ጥሩ አልሄድ ነው ማለት ስታቲስቲክሊ ካየኸው ምናምን ነገር ብዙ ከፍታና ዝቅታ ነበር
አግኝ የዛሬ 5 አመት ሄደ ላይክ ኢትዮጵያ ውስጥ ኢንተርኔት ካቨሬጅ በታይ የዛሬ 5 አመት ምንም አልነበረም። ግቢውላ በጣም ያከስነበረ ተማምተን ምናምን ነገር አይ ግቢ ያለውም ሰውም እኮ የሚያዩ ኢንተርኔት እዛ አክሰስ ላለው ነው ቤቱ ሲገባ አይ ያ ኢቭን ግቢን በደንብ አታገኝም ነው እንጂ በአመት ግን 20 ሺህ ሰብስክራይበር ነው አሁን አቨሬጅ እየጨመረ ከሄደኩ ማለት ነው። አሁን በጣም አሁን ለምሳሌ የዚህ 2 ሳምንት ውስጥ በጣም እየፈጠነ ነው ያለው ዩቲዩብ ራሱ ዋው ይላል። ገብታ ከዛ ወደ ኔክስት ስታፍ ነው የምትሄድ ወደ ሌላ ስራ ማለት ነው። እና ሞመንቱን ኢንጆይ የማድረግ ብዙ እንትን አላበረ አይቻለው እንደውም እዚህ 100 ሺህ ሲከበር በኬክ ምናምን ሻምፓኝ ምናምን ሲረጫቻለ ይወር አንተ ለ100 ሚሊዮን ያሰብክ ነው ማለት ነው። አይደለም ያ ደስታ ለገይ ደስታ ሰ ደስ ብሎኛል ኦፍ ኮርስ ግን not that much ገብቷላ በሂደት ስለመጣ ለነገሩ ነው የተላመድከው ነው እና ያን ያህል አላበረም እኔ በቃ እኔ እናሱ ሆቴልስ ነበርን ገባን አለን የሆነ ስቲክ ጻፈን በቃ በስማ ቪዲዮ ራሱ ተሰራው expect ያደረኩ ነበር እሱ በቅርቡ ነበር ግን አልሰራው እሱ ምክንያቱም በቃ አሁን ኔክስት ስታፍ ነው እንዴ በቀጣዩ ስራ ቀጣይ እንዴት ነው ማሳደግ ወደ 1 ሚሊዮን እንዴት ነው የሚሄደው ምናምን አይ ኖ እንጂ ብዙ አልቀወጥኩም ለተላጣ ከኢትዮጵያ ትልቅ ሰብስክራይበር ያለው ማን ነው ሰይፉ ነው አረ ሰይፉ አይደለም ያ ዜናም ያነበው ልጅ ባለፈው ያልኩ ማ አቤል ሙሉጌ አሃ እንትን እሱማ ፖለቲክስ ነው እና እኮ ኢትዮጵያዊ አይ አይ ነው ልክ ነህ ነገሩ ግን ከሰብስክራይብ ነው የምትሉት ሰብስክራይበር አ ምናምን ነው እንሳይ ከፋፊዬ ነው ማለት ለምሳሌ ፐርሰናል የሚሰሩ አሉ ማለት ብቻቸው መጥተው ሆነው ዜናም ያቀርባሉ ዘን እነዚህ ሾው ይሁን ትላልቆች አሉ ከነሱ ጋር አሰም ተወዳድር ኮን ከባ ከሾዎቹ ጋር ይከብዳል ፕሮዳክሽን ቫልዩም ታፍ ነው ከፋፍለ ብታዩ ነው አሪፍ ብዬ ነው ማሰብ እኛውን ከማንጋ ነው ታዲያ ፖድካስት ከማንጋ ነው እንደዛ ማለት ከጆሮ ገንጋ እዛ ነው የሚሉት አይ የምር ግን ከጆሮ ገንጋ ምናምን ነው የሚያወዳደሩ ጆሮ ማን ነው ጆሮ ገንጋ ጆሮ ማን ነው የምር ከጆሮ ጆሮ ገን ማለት የሆነ ታዋቂ ፖድካስት አዘጋጅ ነው ኢትዮጵያ ና ኢትዮጵያ እንኳን አይደለም የሚገርምን ፓርት ኮስ እኮ ነው ሶ እናንተ ብቻ ናችሁ ማለት እኛ አሉ ሌሎች አክቹሊ አረ በጣም ብዙ አለ አሉ ታዲያ አሉጡ መሰለኝ አላቅም እንግዲህ ዴዲኬሽኑ ነው መሰለኝ ፕላትፎርሙ ምናምን እና ኮንሲስተንሲ አይኖራቸውም ብዙ ሊስነር ምናምን ስለማይኖር ኦኬ ኦኬ ሊስነር ማለት ኦልሞስት በጣም ዝቅተኛ ነው ተራኪ ላይ ነው እንደውም በብዛት የሚሰሙት እኛ ራሱ ቪዲዮ መስራት ባንጀምር አይ ዶንት ቲንክ ኦዲዮ ብቻ ሰው ኦዲዮ ብቻ ብዙ የሚገዛ ሰው ያለ አይመስለኝ የሆነ ከቪዲዮ ጋር ሲደገፍ ደስ ይላል ቲክቶክም ተጠቅሞናል መሰለኝ የሆነ ያለ ሴግመንቶች ቲክቶክ ይሄዳል እንደዚህ አይነት ነገር የናንተንም ያየ ነው በቲክቶክ ነበር አንዷን ፓርት ብቻ ቆርጣ እዛ ላይ አነጋጋሪ የምትላሰን እንደዛ ያ ኮሜንቱን ታፍ ነው በጣም እንደዛ አስተራክ ያ ዲማማቱ በእናኒ ሞክራሉ ግን ያ የላቭ ፓርት ነው ብለታስ ታልፈዋለ በጣም አይ ቲንክ ግን ናንቲን ብዙ ሰዎች መጠየቅ የሚፈልጉት ነገር ቪዲዮሽ ላይ ምናብ ሪአክት ታደርጋለህ አይደል አ ከስንታኔ ሪሊ እሺ አረጋለሁ ባረጋለሁ ነው ያለው እሺ እሺ ቪዲዮ ላይ ሪአክት ታረጋለ ወይ ፒክቸርስ ኦር የሆኑ ሞመንቶች ላይ ብቻ ሪአክት ታረጋለ እነዛ ነገሮች ቀድመ ታያለ ቀድመ ያለው አ ፕራክቲስ ታረጋለ እኔ ባይ ዘ ዌይ ማለት ነው የሆነ ነገር ላይ ካልተዘጋጀው ኮምፎርታብል አይሰማኝ አሁን ለምሳሌ እንደዚህ አይነት ነገር ላይ አልዘጋጀም ምክንያቱም ምን እንደምታመጣው አላውቅም ዝም ብለ ማውራት ነው ግን አሁን በኔ ስራዎች ላይ ያልተዘጋጀውበት አንድም ስራ የለም ግዴታ ነው እና ዛ ሪአክሽኑ ላይ አለልም አይቻለሁ ገብቷላ ግን እንደዛ አይነት ሪአክሽን ሳይሆን ላይክ የተዘጋጀ ኮሜዲ እንዲሆን ሞክራለሁ ቢያንስ ሪአክሽኖቹ ላይ ማለት ነው ያ ያ ዳስ እኔ የሚያስተዋልኩት ነገር እሱ ነው ላይክ ፓንች ላይኖች ተዘጋጅተውላችኋል ሞመንቶቹ ላይ ተዘጋጅተውላችኋል ሞስት ኦፍ ሪአክሽኖች አይታችሁ ከሆነ ግን እንደዛ አይደለም ጀኑዊን አይታችሁ ከሆነ እዛው እየሳቁ ሪአክት ያደርጋሉ እንደዚህ ብለው ማለት እሱም ግን ኦቴንቲክ ነው ግን እኔ እነሱንም ሁለት ሶስቴ ምናምን የሚቀርጹት ይመስለኛል እንዲሁ ሳስበው አይ ይከብዳል እኮ አሁን ምን መሰለ
ሁሉ ግዜ ሾክ የሚያደርግ ሪአክሽን አታገኝ። ሁሉ ግዜ የሚያስቅ ሪአክሽን አታገኝ። ደሞ መቅረጽም አለብህ። አይ ኖ ሶ እዚ ውስጥ አጣብቂ ነው ገብቷል አይደለ? ይሆነ ኢንተርቴይኒንግ ይሆነ ስራ ማቅረብ ሁሉ ግዜ ልክ ነው። እና ጫናለሁ፣ በጣም ጫናለሁ። በጣም ግን ሶሉሽኑ ስትዘጋጅበት እና ይሆነ ሐሪፍ ክሪኤቲቪቲ ካለ ሐሪፍ ካሌለህ ግን ዝም ብለህ እንዴ ብለህ አይ ኖ መጀመሪያ አይ ቲንክ መጀመሪያ አካባቢ ሲጀምር የሆኑ እንት ኢምፕሬሽኖች ተሰራ ነበር ምናምን አይደል? ኮሜዲ በዛ ነው የጀመርኩት። ያ እኔ በዛ ነው የጀመርኩት። ሰው በማስመሰል እንደዚህ ካራክተሮች በተለያዩ ካራክተሮች ነው የጀመርኩት። ቺኳ ምናምን በጣም ነው የምትመቸኝ ባይ ማ ኤልሲ እነሳ ያቁት ማንተ ታካል ኤልሲ ኤልሲ ትጠራ ታዲያ ኤልሲ ከች ትበላ ኤልሲ ሞተች እንዴ? አስነሳት የምር አስነሳት ወጣለች ከዚህ በኋላ ባ የስንት አመት ወር ይስማ ብሩክ ምን ያህል ጊዜ ሆነ ኤልሲ? ምን ኤልሲ? አይ ቲንክ መጀመሪያ ሲጀምር በጣም መጀመሪያ አካባቢ እኔ ድሮ የእንትናን እንትኖች አይ ነበር። ሼንዶስን ተቆጣላችሁ? ሼንዶስን የአሜሪካ ዩቲዩበር አላይምስ እንደዚህ ነበር። ጉግል ካረጋችሁ ታገኙታላችሁ። እንደዛ ነበር የሚሰራው። ኦኬ በተለያዩ ካራክተሮች በቃ እሱ አንድ ሰባት ምናን ካራክተሮች ሆኖ በቃ እንደ ፊልም ተመስጣ ነው የምታየው። ሁሉም እሱ ነው ማለት አትችልም። እና እሱ ኢንስፓየር አድርገኝ ነበርና እሱን ሰራ ነበር። በዛው ዩቲዩብ ይጀምራል። አሁንም ቲክቶክ ላይ ነገሩ ብዙ ሰዎች አሉ እንደዛ አይነት ሞኖሎግ የሚሰሩ ላይ አሁን በጣም ብዙ ነው። በጣም ብዙ ያ በጣም ብዙ አሉ። አሁን ያሉ ጎበዝ ልጆች አሉ። የሆነ ሴትም አለች እንዴት ነው አይታት ከሆነ ራሷን ሆናና ከዛ አንዳንዴ የሆነ ፔሪድ ዋን ሆና ምናምን ነገር ለምትሰራለች ኢምፕሮቫይዝ እንዴ እንደምታዝናና በጣም የምታዝናና ሰው ነች። በስማ ይሄንን ካየቹ ምን አልባት የሆነ ቀን ትመጣ ይሆናል። በቅርብ አይቻለሁ እንደዚህ አይነት ፔሪድ ቪዲዮ አይ በቃ ፔሪድ ቪዲዮ አይቻለሁ በቅርብ እና እሱ መሰለኛል። አይ ፕሮባብሊ እንደዚህ ጠምጥማ ምናምን የሆነ ነገር ቀይ ነብስ አርጋው ይዘቻለሁ። ፔሪዶኝ ግን ሰርቼ አላውቅም። በምን ታቋለ በምን ታቋለ ክሪ ለማድረግ ማለት ነው። እና ኮሜዲያን ናቲ እንበለ ዊ ለዛ ቶማች ነው ለዛ ጋና አንደርስ ገና ሳባለኝ ኮሜዲያን ይሞት ስታንድ አፕ ኮሜዲ ምናምን እንደውም ብዙ ጽፍ ያለው ወሰፌ ዚም ዛም ዛም ስራ ይገባ ያው በቃ መንገዱን ስለማታቀው እንዴት እንደምትወጣበት እኔ አላውቅምና ግን ጽፋለው። እሱም ነው ፓሽን የውነት ለማናገር በዚህ አጋጣሚ ያው ዳዊት መንገዱ ኖረዲ እንትን ስላለው ታቋለ ዳዊት ዳዊትን አንዴ እዚህ ቀርቦ የነበረው አንዴ ማን አያውቀው አይደል አቋለ ዲ አቋለ ሳውን በቃ ለኢትዮጵያኖች ምናምን እኮ አሁን አንተ መንገዱ ጠፍቶ ነው አይደል? ግን ምን መሰለ የሰው ጀርኒ እኮ ይለያያል። አሁን ለምሳሌ ዴቪ መጣበት ጀርኒ እኔ የሄደበት ጀርኒ የተለያየ ነው። ኦፍ ኮርስ እኔ እስካሁን ትራኩን አላገኘሁትም። እሱ አግኝቶታል እስመሩ ማለት ነው። እስከምናገኝ ያዋል ግን እኔ እንደዛ በደንብ አግኝቷል ግጠኛ ነኝ። ማ አንተ በደንብ አግኝቷል መንገዱን? እኔ አራ እኔ አግኝዮት ብዬ አይሰማኝም እስካሁን። ምክንያቱም ብቻ ነው ስትራግል ምናረጋው ማረጋው ማለት ነው። ማንንም ኦኬ አንተ ኦኬ ታለንት አለ ስቲና እና እኔ ምናምን ነገር ያለ ምናልባት እዚህ ሀገር ምናምን ነገር ካለ ውጭ ሀገርም እኮ እንደዚህ ወጡ ሰዎች አሉ። አሁን ለምሳሌ መስከረም ተቆጣላችሁ እሱ በጣም የሚያስክ ሰው አሁን እሱ ከአሜሪካ ይወጣ ነው እዚህ ግድም ሆነ ይለበ እዛኛ ጋር ደግሞ ያለው እንደዚህ አይነት በአርት ላይ ያለው ነገር ብዙ አላቀም ኢንፎርሜሽን ይገኝ ግን እንዳልከው ሎኬሽንም ሊሆን ይችላል ፕሮባብሊ ያው ትንሽ ጊዜ ሜይ ቢሰጥተው ምናምን ነገር እዚህ ትንሽ እንትን ብትል በደንብ ታገኛለ ከቨሬጅ ሐሳብ አለ። ኖት አሁን ስታንድ አፕ ላይ አይደለም ሆነ ያለው አቴንሽን ይገል ሐሳብ አለ ሐሳብ አለ። ዩቲዩብን ራሱ ማስፋፋት ራሱ እኮ እሱን ብራንድ ለማድረግ ነው አሁን እኔ ያሳው ሙሉ ለሙሉ። ምክንያቱም እሱን ብራንድ አደረገ ብዙ ሰው ካወቀው ያኔ አንተ ሳይሆን የምትፈልገው ሰው ነው የሚፈልግ አንተር ማለት። ከዛ ተጨማሪ ግን ለክ ዩቲዩብ ላይ ስትሰራ ምናምን ከዛ ጀነሬት ማድረግ ያለብህ ኢንካም ይኖራል አይደል? ያ ያ ከዩቲዩብ እና ዩቲዩብ እስከዛሬ ሰስቴን የሚያደርግ ዩቲዩብ የዩቲዩብን ሶርስ ሰስቴን የሚያደርገው ዩቲዩብ ራሱ ከሰብስክሪፕሽን የሚከፍል ነበር ማለት ነው። እስከ ስፖንሰርሺፕ ምናምን አመቀ ያሱ እኔ ገበየን በሱ ሙሉ ነው ለሙሉ ቤዝ አላረኩትም። ኦፍ ኮርስ ስማ ዳትስ ሪዲኪለስ አላረኩትም ግን ራሱን ግን ይችላል ራሱን ይችላል ታወጣው ወጪ ራሱን ይችላል ራሱን ይችላል። አሁን ለምሳሌ አሁን ትንሽዋ ማህደር ላይ አሁን እንደ ቲም ነው መሰራው ድሮ ብቻዬን ኤዲት ምናምን አረጋለሁ። አሁን ግን ኤዲተር አለን ፎቶ የሚሰራለ ማናጀር አለ ሁሉም ይቆጣጠረው ምናምን ሶ አትሊስት የነሱን ወጪ ይችላል። እኔ ግን ዜሮ ነው ማገኘው ግን አትሊስት ይችላል ስራውንም የሚከፋፈል ሰው አለ ገብቷል። አንተ ለራስ ሌላ ሳይድ ላይ የራስ ስራ አለ ክላስም አለኝ ስራም አለኝ በቃ ኤግዛክትሊ እሱ ስካለ ድረስ ዩቲዩብን ራሱን ከቨር ካደረገ አሪፍ ነው አሪፍ ነው። ግን ስፖንሰርሺፕ ምናምን ቼክ አድርጋ ለምሳሌ አይ ቲንክ ዶንኪ ዩቲዩብ ላይ ሶሊያና ሶፋ መሰለኝ የነሱ ማስታወቂያዎች የውሃ ማስታወቂያዎች ምናምን ይታያሉ አይተቆነና እሱን መጀመሪያ የጀመረው እሱ ይመስለኛል ዶንኪ ዩቲዩብ ኦኬ
እናንተ እንደዚህ አይነት አፕሮቾች ሞክራለሁ ወይስ አንድ አፕሮች አርገን ድርጅት ነበር እስካሁን ስፖንሰር ሰራም አንድ ብቻ ነው ግን አሁን እየተዘጋጀ ነው ላይክ እንዴት ነው ድርጅቶችን ወደ ቻናላችን እንስበው የሚል ሐሳብ አለ በዚህ አጋጣሚ ድርጅት ካየ ፕሮሞት ላርጋ ቻናል ከትንሽዋ ማድረጋ መስራት በጣም በቀላል ቴክ መጀመር ይችላል በቀላል ቴክ እና ከፍት ነን ለማለት ነው ስለቁጥረም እናምን ፕሮፖዛልም እያዘጋጀን ነው ሐሳቡ አለ ሐሳቡ አለ እሱም ነው ደሞ አሁን እንድትቀጥልም ያረጋ እንጂ የዩቲዩብ ገንዘብ ብዙም አይደለም እንዳልኩ especially ደሞ ላይክ ውጪ ስለመትሮ አንተ ቀጥታ ላይ ከረንሲ ወደኛ ይገለበት አሁን እሱ ነው እዚህ ሀገር ላሉት ግን በጣም ያዋጣል በጣም ነው የሚያዋጣው እንጂ እዛ በዶላር ምትንቃት ነው እዚህ ትንሽ አላ ትመዝናለች የዛ ትንሽ ዶላር እዚህ የቤት ክሬ ከፍልልሃል እናም በጣም አሪፍ ያዋጣል በጣም እጥፍጥፍ ነው የሚሆነው እዛ ግን ምን ታረጋግበት አይ ነው ለለማይ ማለት ሰጣችሁ ጽድቅ ነው ማለት እንጂ maybe ወደ 10 ሚሊዮን ሰብስክራይበር እና መስደርስ ያኔ ራስን ሰስቴን ያለ 10 ሚሊዮን እዚህ ሆኖ ማይት ይከብ ስትለው ቀላል ነው ግን አረ ለቁጥር ቀላል ነው ለተቀማጭ ሰማዩ በጣም አዎ ቀሮ ነው ላንተ አሶኔ አለ አሚን አይ ቲንክ ብዙ ሰው ማወቅ የሚፈልገው እንደ ዩቲዩበር አዲስ ስራ መጀመር ሲፈልጉ አዎ ዩቲዩብ ያን ያህል ይከፍላል ማለት ይቻላል ያው ከመታወጣው ይፈርት ምናምን አንጻር ያው እንደ ቻናል እድገት ይወሰናል ቻናል ትልቅ ነው ወይ ትንሽ ነው ወይ የሚለው ወሰነዋል በእኛ አንጻር እንደኛ አንጻር ስመለሰለ ፌር ነው ማለት ከሚመጣልን ቪው ካለ ነገር አትሊስት ቀድም ስላቹ የነበረውን የኤዲተር የዳይሬክተር የማናጀር ምናምን ወጮችን ይችላል ግን ቤት ይገዛል ወይ መኪና ይገዛል ወይ ካለ ትላልቆቹ ጠይቅ ጥሩ ነው አይ አሁን ለምሳሌ አምስት ግን ኦፖርቹኒቲው አለ አይሲ አም ከፍተ ነው በሩ አምስት አመት አሁን አንተ አመት ውስጥ ለመድረስ አምስት አመት ነው የፈጀብህ ሶ አምስት አመት ያወጣው ይፈርትና በአምስት አመት ውስጥ በዩቲዩብ ያገኘው ገቢ ተመጣጣኝ ነው አይደለም እነት አይደለም አሁን መጀመሪያ ላይማ ይከብዳል መጀመሪያ ይከብዳል ሁለት ደሞ አሁን ያወጣውና እንደዚህ የምትለው ለንግድ ሲሆን ነው ይሄ አርት ሞስት ኦፍ ዘ ታይም ሳክሪፋይስ ነው ገብቷል አይደለ አንተ የምትፈልገው ብቻ ውስጥ ያለውን ነገር ለሰው ሼር ማድረግ ነው ሞስት ኦፍ ዘ ታይም ግን አሁን ያልከው ገቢው ወጪው ምናምን ስትል ንግድ ነው የሚሆነው ገብቷል አይደለ አብዛኞቹ እንደዛ ብሉ እንደዛ ነው የሚያስበው ይሄ ምን እንደሚያሳይ ታቃለ ማለት ነው የኢትዮጵያ ዩቲዩብ ሞስት ኦፍ ዘ ታይም የሚያስበው ገንዘብ ነው ማለት ነው አዎ ገንዘብ ኦሪየንትድ የሆነ ዩቲዩበር በስፋል ማለት ነው ግን ሁለቱንም እኩል ማስኬድ ማድረግ ነው ስማርት ብዬ ነው ማለት ይቻላል ለምለት አስተው ይቻላል በጣም ይቻላል ግን አሁን የት ነው ኢትዮጵያ ያለው ዩቲዩበር ያለው ብለ ካወራን ሶሪ ግን ቢዝነሱ ሙሉ ለሙሉ ተቀለሎ ነው የገባው ኢንተርቴይመንቱ ዜሮ ቢገቢው ግን ገብቷላ ከፍ ያለ እንደዛ ብዬ ነው ኢንተርቴይኒንግ የሆኑ ዩቲዩበሮች ግን የሉ ኢትዮጵያ ውስጥ ማለት ያው በገንዘቡ ምናምን ነገር ስትል ነው እዛ ላይ ብቻ ነው ፎከሳቸው ካልክ ሙሉ ለሙሉ እዛ ላይ ፎከስ አላቸው ማጆሪቲ ብያምናለሁ አይደል ግን ሙሉ ኢንተርቴይንመንት የሚያደርግ ዩቲዩብ የለም ይያልኩ አይደለም እንደኔ አንጻር እኔ ሳይ ዩቲዩብ ሰራለሁ ዩቲዩብም ማያለሁ ሳይ ኢንተርቴይን ከሚያደርገኝ ይልቅ ኦኬ ዩቲዩበር ማይንድሴቱ ገቢ ነው ብዬ እንዳስብ ብዙዎቹ አርገውኛል ዩ ኖ ግን አንተ ዩቲዩብ ስታይም ይመስለኝ ምን እንደሚመስለኝ ይሄ ነገር ኮንተንት ይሆናል አይሆንም እያለም ያይ ነው እንደዛ ነው ማየው አይደለም አይ አሁን አንተ ዝም ብለህ ለምሳሌ አሁን ኢንተርቴይን እንዲያዝናና ፈልገህ ልታይ ትችላለህ እና እንደፋይነት ሪአክት የሚያርጉ ሰዎች ኦር ዩቲዩብ ኮንተንት የሚሰሩ ሰዎች ሳይገን ይሄ ነገር ገቢ ላይክ ኮንተንት ክሬተር አረገበታ እንደዛ ብሎ የሚያስቡ ነው እንደዛ አይነት ማይንድሴት ይኖራል ዩቲዩበር ስትሆን የታወቀ ነው ያለበት ዓለም ስለሆነ በዛ አንግል ነው የምታየው አሁን እናንተም ታዩታላችሁ አሁን ኢንተርቪው አበዛችሁ ቁጥርና ሌሎች ተወዳዳሪዎች ሲመጣላችሁ አይናችሁ ወደዛ ነው የሚሆነው ኦኬ ከዚህ ውስጥ ምን አገኛለሁ ነው አይነህ የሚሆነው ታውቃለህ ሶ ሄ አይ ቲንክ ኦልሬዲ ስም ታውቆክ ነው መሰለኝ አንተ ያንን ጥያቄ ልጠይቀህ ይቻላል ግን ሁሉንም ነገር ሳይ ከሁሉም ነገር ላይ ቪዲዮ ላምጣ ይያልኩ አይደለም ከሁሉም ነገር ላይ ቪዲዮም አታመጣም እነት ለማናገር እንደ ኖርማል ቪው ማያቸው ዩቲዩበሮች አሉ ግን እንደ ነገርኳችሁ ሞስት ኦፍ ዘ ታይም ቢዝነስ ኦሪየንትድ ናቸው አይደለ አይ ኖ አሰለ ጀራ መብላት አለባቸው እንዴት ነው የምታዩት የኢትዮጵያ ዩቲዩብ ኢንጀነራል እኔ እናንተ ማወቅ እኔ እንደውም ልክ አንተ እንዳልከው ነው የሚመስለኝ ማለት አርቱ ላይ ነው አንተ እንደዛ ነው ብለህ ታምናለህ? እስቲ ጥራልኝ አሁን እሱ ያደረገ አንድ ሁለት ሶስት አይ እንደዛማ ስም መጥራትማ አግባብ ነው። ሳክሳ ዝም በል። አይደለም ኖ ኖ ኖ አግባብ ነው። አይደለም ቱ ስታርት ዊዝ እስቲ የምታዩን ዩቲዩብ ቻናል ንገረኝ የኢትዮጵያ አንተ የምታውቀው። እሺ ያው ከሱ መጀመር አልችልም እሱ እዚህ ጋር ነው ያለው። እሺ ልውጣ ችግር። ስለዚህ ከኢትዮጵያ ማየው
አይም አሬ ልጅስተር አይ የምር ሶሻል ሚዲያ ላይ ብዙ አክቲቭ ስላልሆንኩ ነው መሰለኝ እኮ ለዛ እኮ ነው አንተ ለዚህ እንትን መስጠት ዘይዳ ነው እኮ አሁን እሱ ሊከራከረኝ እኔን አይችልም ለዛ አንተ ለም አዎ ወደ አንተ ለ ወደ እሱ እኔ ማይሆን መቼም ታውቃለህ ያው የኔ ታቲዩብ አለ እኔ ኢንተርቴንመንት አይደለም ዘሀበሻ አሬ ኔ ታቲዩብ እንደው ከሚዲያ ጋር ነው ያወራ አንተ ሚዲያ ነው ያወራ ፖለቲካ አይ ዩቲዩበሮች ናቸው እነሱ ዩቲዩበሮች ናቸው ግን እነሱ ኦርጋናይዝ የሆኑ ሚዲያ ዴቭን አለው ክሪስቲሻ አለው እኔ ምላው ለምሳሌ ማውቀ የፈለኩት የግል ዩቲዩበር መታቀበል ማን ነበር ያ ፕራንክ የሚሰራው ልጅ ሚኮ ማይክ ናለው እንዴ ሚኮ ማይክ ቻናል አሁን አክቹሊ እንደውም በጣም ኮንቴንቶቹን ሰፋ አድርጓቸው በጣም በማናጀር መንቀሳቀስ ይችላል ባይዘውኛ ሀገርም ተጀምሯል በዚህ አጋጣሚ በማናጀር ነው አዎ አሁን እሱ በማናጀር ነው አንድ ቪዲዮ ሰርቶ ለቆ ነበር እና የሱ አሁን እሱ መጀመሪያ ላይ ሁሉንም ስታያቸው ሲጀምሩ የጀመሩት ሙሉ በሙሉ ለሳክሪፋይስ አድርገው ነው ያው ላይክ በቃ ይሄ ነገር ይሆነኛል ብሎ ነው የገቡበት እና ያው አሁን እኛም እንደምናየው ላይክ ከትንሽ ጀምረ ስትሄድ ወደ ላይ ማለት ነው ኢትስ ስሎ ፔሱ በጣም ስሎ ነው ኢትስ ስሎ የመጀመሪያው 1000 እና ከዛ ወደ 2000 የምትወጣበት ሬት እኩል አይደለም እና ላይክ ያንን ለገንዘቡም ይሁን ለኢንተርቴንመንቱም ይሁን ግን at least complete focus አላችሁ ያስባሉ ነው በጣም ኦኬ እዛ ነገር ላይ እና ያ ነገር አፕሪሺየት አረጋግጥሎ በጣም ያነቀ ስፔሻሊ ደሞ መቼም ኮሜንት መጀመሪያ ዙር ኮሜንት እኛ ላይ የሚደርስ ብሩ ኮሜንት አቃለ አዎ ምንድነው ይናፍቁ አብዛኛው እንግዲህ ኮፒ ያረጋጩ ነው አዎ ስለሱ ለጠይቀ ፈልጋለሁ እንዶ ላይክ የምሬ ነው አይ አይደለም ለምሳል አብዛኛው ሰው ለምሳሌ እንደዚህ ሪአክሽን የሚሰሩ ሰዎች ምናምን ሲያይ ትዝ የሚለው የውጪ ሰው ፕሮባብሊ ማን ነው ዘ ፖል ብራዘርስ ምናምን ናቸው ትዝ የሚለው እና ኤቭሪ ታይም አሁን የሆነ ነገር ሲጀምር እዚህ ሀገር አው ይሄንንም ደሞ ኮፒ ያደረጋችሁ አሁን ሌላ አፈጥሩ ምናምን ይባላል እንዴ ለ ኮሜንት አጋጥሞ ያቀም ሲጀመር ይወል ሁሉም ሞሮርለስ ኮፒ ያረጋል ስለ ፖድካስት የሆነ ጊዜ መጀመር አለበት የሆነ ጊዜ መቀጠል አለበት የሚቀጥል ነገር ነው ሪአክሽን የሆነ ቦታ ተጀመረ የሆነ ነገር ይቀጥላል ሁሉም እኔ ይሄን ፈጠርኩ ልትል አትችልም ገብቷል ፈጠርኩ ምንድነው የሚፈጠረው እኛም እኮ እሱ ግራም ይገባል ታቃላ እኛ ተፈጣሪ ነን አንድ ሶርስ አለ ተው ይታመናል ዩኒቨርሳል ከዛ ሶርስ ሁሉም የተቀጠለ ነው በሁሉም ብራንች ማለት ነው ዩቲዩብም ከቲቪ ኮርጆ ነው ከዛ የሆነ ነገሮችን ቀይሮ ዩቲዩብ ሆነ ግለሰቦች ሁሉ የሚጠቀሙ አዎ ፖድካስተም እናንተ የሆነ ቦታ ያያችሁ ይቀጥላል እናንተንም አይተቀጥላል እሱማ ግልጽ ነው ሶ በጣም ደም ጥያቄ ሀገሮች ከሌላ ሀገር አይታችሁ ከነጮች አይታችሁ ፖድካስት ፈጠርን እኮ ይሄ ደም ጥያቄ ነው የማሰው አጋጥሞ ኮርጆ ነው ምናምን ኮርጆሃል እንዴ ያው በጣም አሁን ለምሳሌ ፒዲፒን ኮርጆሃል ይባላል አው ኮርጃሎ ዴታ አልኮርጆ ግን ፒዲፒን ምትኮርጆው ኩረጃ ራሱ እኮ ማለት ነው ስትኮርጆ የሆነ ነገር ሪሶርስ ያስፈልጋል አሁን ለምሳሌ ፖድካስት ለመኮርጅ ትፈልግ ዝም ብለህ መጀመረው ነገር አይደለም ማይክ ያስፈልጋል ሐሳብ ያስፈልጋል ንግግር ማወቅ አለብህ ታይም ላይ መጣበቅ አለብህ ሶ ጠበብ ነው ራሱ መኮርጅ ራሱ ማለት ነው እነት ነው እና ኢቭን ብትኮርጅ ራሱ እስከ ተወሰነ ፐርሰንት ነው የሆነ ሰው ይለት ኮርጅ ከነሱ ማት ኮርጅ እንጂ ችግር ከረሱ ማት ኮርጅ እንጂ እሱ ሌላ ኬስ ነው ገብቷላ በሱስብ ልትነግስ ማለት ነው አሰባይ የኖ ፈተና ለከለቱን ኮርጀምና ስትበላ ሶ ያለ ነገር ነው ማለት የተለየ ነገር አለ እኛማ እሱን አክሴፕት አድርገነው ግን ቃሉ ደስ አይልም ኮርጅ ኢንስፓየር ደስ ይላል ኢንስፓየር ሆንኩ ከዚህ ሰው እንደዛው ለን ቀይረዋል አይደል አ ኢንስፓየር ሆነ እናንተ ኢንስፓየር አድርጋችሁታል ያ ፖድካስት ላይ በፖድካስት ደረጃ ምስኪን ሴንትራል የሚባል ነበር እዚህ ላይ ያ ያበሻ ፖድካስት አ ከዛ ኢንስፓየር ነው አክቹሊ ፖድካስቶች ብዙ እናይ ነበር እስከዛን ጊዜ ግን ላይክ ወደዚህ ለማምጣት እኔ ሐሳቡን ኖሮኝ አቅም ሲጀምር ኦኬ ከዛ ግን እነሱን ሳያቸው we take do this አላም እንትን ይመርክ ይችላል እና ስለዚህ ለክ እኛም ከመከረን እና ያሻሻለም እንሄድ ከሆነ ኮንተንት አቀራረብም ነው it's possible ሚለው ነው በጣም እሱ ያለ ነው ማለት ነው አዲስ ነገር አይደለም አይ ነው ግን ያው በቃ ተቀባይነቱን ለማምጣት ነው አለ አይደለ አሁን ብዙ ሰው probably አሁን ያወቀው ነው awareness ምናምን አለው ይሄ የሆነ podcast አለ ምናምን ግን view-ን ስታዩ ምናምን ያለውን awareness reflect አያደርግም አሁን ተረድተያል ግን consistently የሚከታተሉን ሰዎች አሁን እናቃቸዋለን እኛ በደንብ በስም ራሱ እንለያቸዋለን ትንሽ audience ነው ማለት ትንሽ ሰው ነው እስከመጨረሻ ድረስ በተለይ የሚያዩ ሰው ማለት ነው እና እነሱንም ለማወቅ የሆነኛ ምን ተወላቸው ክሎች አሉ ምናምን እነሱንኛ identify ለማድረግ ማለት ነው ግን still የሆነ በደንብ ሪቹ እንደዚህ ሰፍቶ ምናምን በሁሉም ሰው አክሴፕት ተደርጎ ኦኬ በቃ this is an actual thing
እና በቃ ፖድካስት አለ ፖድካስት ውስጥ የመጀመሪያውን በመጀመሪያው ባይሆንም በትክክል ዴዲኬትድ ሆኖ የጀመሩት እና ጉጉት ፖድካስት አሉ ሌሎችም እንደዛ መቀጠል ይችላሉ ምናም ቢሎ ገና ስቲል ይሆነ ትንሽ ስትራግል የሚቀሩ ይመስለኛል እንዴው ስለ አዲስ ጀማሪ ስትሆኑ ሁሉም እንደዚህ አይነት ነገር ሁሉም አለ ሶ ይሄ በጉዞ በገስት እናንተ ራሳችሁ በመታረቁት ነገር የሚቀየር ነገር ይመስለኛል ደግሞ በጣም ሰፖርተሮቻችን በጣም ጎበዞች ናቸው ማለት ይወዱናል ዶዳቹ የኛን ኮንቴንት ይወዱታል አብዛኛው ሰው ፖዚቲቭ ኮሜንት ነው የሚሰጠን አይደል አሞሮለስ አይ አብዛኛው እንደዛ ነው ከነግዚ በኋላ ይተቀየራል I don't think TikTok like feel it. I but I'm telling you no TikTok like hit me around on a negative comment misataachu. Yeah, እኛ ደሙ አነጋጋሪ ነገር ነው. TikTok like አሁን አንድ ሰዓቱን ስትሰማው ቆማት ነው. አሁን አንድ ሰዓት ቺሊ ሆነ ነገር ነው. የሆነ ነገር ብናገርም ያንን ቀስ ብዬ አብራራላለሁ. አዎ. አጭራ ስትጣን ሳም ብቻ ቆርጠን ስለቀሰቀ ማናቹ ደሙ ነው. በጣም ብዙ hit comment ያገኘንበት ቪዲዮ አቶ ብሩክ አብይን ጠቅላይ ሚኒስትር አብይን ጀለ ስልጣን ላይ ከመጣ ስንት አመቱ ነው ብሎ ጠየቀ ማለት ከዛ ይሄንን አውጥተን ፖስተት ነው አይ በነጭ ልቤ ነው እንደዛ ያልኩት አዎ ማለት ጓደኛ ለጓደኛ እንደማለው አላ እና የሆነ እዛ ህዝቤ እንደውም ጀለ ስሚለው ቃል እኮ ነው ጓደኛ አረከው እንዴ ኤግዛክትሊ ገና ቂጥን ሳጠርግልኝ አይ ግን አሪጋ እሱ ፖይንት ይገባኛል አሁን እኔና እሱ እናወራ አሀ ለጊ ጠቅላይ ሚኒስትር ዶክተር አብይ ከመጣ ስለታጣጡ ነው አይ ኖ ገብቷል ሶ ተሞላው እና ነገር ነው የምትለው ሶ ይገባኛል ግን most of them TikTok የሚያይ ሰው እኮ ስለ ሁሉም same mindset ያለው አይደለም ሶ ያን መረዳትም ደግሞ ያስፈልጋል አረ ጠቅሞናል እነሱም እኛን famous ያደርጋል ስለ ያው በጣም view count ይጨምራል ምንድነው engagement ካለው engagement ካለው አዎ በጣም ብዙ ቪው ኖሮት ትንሽ ላይክ ኖሮት በጣም ኮሜንት ከበዛው በቃ አብዛኛው ስድብ ነው ማለት ነው አዎ እንደዛ ነው ሞስት ቲክቶክ ላይ ማለት ነው ላይኩ ቀንሶ ኮሜንት ከበዛ እየተቀጠቀጠ ካለ እየተገረፍክ ነው ስለዚህ ነው አንድ ላይ መጣው ነው ኮሜንቶቹ ምናነበው አይ ሶ ያለ ክራዮ አይ ሙዳሎ እኔ ምለ እሺ አሁን ብዙ ቪዲዮዎች ላይ ሪአክት ስታደርግ አንዳንድ የሰው ፐርሰናሊቲ በቀልድም ቢሆን አፌክት ልታደርግ ትችላለህ እኔ የሚሰማኝ ነው እሺ ሶ እነዛ ሰዎች አንተን እንትን አድርገው ሀያቁ ኮሜንት ሰጥተው ጎዳህ የምናን ነገር ያ ወይ ለምን እንደዚህ ታረ አስፈራርቶም ሊሆን ይችላል አሃ ኦኬ በጣም ጥሩ ጥያቄ ነው በጣም ጥሩ most of the time በኔ ቪዲዮ አርቲስቶች በጣም ደስተኛ ናቸው really የምሬ ነው ማለት እንደውም ማለት ነው የምሬ ነው ዲኤም ውስጥ ልንገባ እንችላለን ብዙዎቹ ሪአክት ሰራለን አዲስ ዘፈን አወጣው ስቲችን አይታታሉ እናን ይላሉ ፐብሊሲቲ ነው እሱ ራሱ ምክንያቱም አሁን ለምሳሌ ዲሽተግናኩ የወጣው በልጁ አይደል እንዴ ዲሽተግናን ማናወቅ ገብቷል እኛ ምን ሰራው ያንን ነው እንደ ልጁ ባናወጣም የሆነ ስራ ማለት ነው ግን የሆነ ሰው ያልተመቸውም አለ ያልተመቸው አሁን ለምሳሌ ስም አልጠራም ግን እቺን ቪዲዮ አውርዳት ያለ ቀጭን ተዛዝ የሆነ ይሰጣል እቺ ቪዲዮ በሆነ ደቂቃ ውስጥ አውርድ የሆነ ገብቷል like የኔ ቦስ ይመስል ነው ግን ያው እሺ አልከው ወይስ ለዛ ከዚህ ተፋ ነው እለ እኔ ሰው አትሳደብ ገብቷላ ግን ለምሳሌ ዜና ተሰራ እንደ ስቶሪው ነው ማቀረው እኔ እንትን አላረግም ማለት አላመቻምችም ቃል አንዱ ማለት የሆነ ሰው እንዲስማማ እናም ብዬ አላመቻምችምና ይሄ ቪዲዮ አልተመቸኝም አውርድ ቀጭን ተዛዝ ማለት ነው አይ አባ አላውርደም እዛ ላይ ሆነ በቃ ኮንቨርሴሽኑ እዛ በቃ ግን ትልቅ ድርጅት ነው ፕሮሚነንት የሆነ ሰው ነበር እንደዛ አለ ሰው ሳይሆን ድርጅት ነው ድርጅት ነው ምታቆ ድርጅት ነው ግን ስማንጣራም ሜቢ ካሜራው ከጠፋ በኋላ ይነግረን ይሆናል አይ መስለኝ ገና አንዴ እንደዚህ ያጋጥመኛል ከዛው እጪ ሁሉም ፖዚቲቭ ነው እውነት ለማናገር እንደውም ስራብኝ ኢንተርቪው የናየው ወይ ምናምን ሞስት ኦፍ ዘ ታይም ያመሰግናል ጭራሽ አዎ እንዴ ኢንተርቪው ያወቅኳት አንድ እንትን ሞዴል አለ ለምሳሌ ማነች አውራና ሳናሶ እንደዚህ ነው አይ አረ ሄርመን ዱ ሄርመን ኤግዛክት ሷን በእኔ ያወቃት እሷን ባንተን ያወቃት አይ ነው ማለት እና የሆነ ትንሽ ኦኬ በሌላ ቶፒክ ብናም ብለኝ ነበር ሌላ ቶፒክ ጀምረው እሺ አሁን እና በቃ ያው ሪአክሽኑን አየሁት የሆነ ፎቶ አነሳሷ ምናም ትንሽ ለኛ ካልቸር አይሆን ነው ይባል ይችላል ግን እኔ ልጅቷ ተመቸችኝ የምር ማለት ነው
አይ እናስጨርሰው ወገን ፕሊዝ አናቋርጠው ያ ቪዲዮን አይዩት ማንደስ ያንተ ሪአክሽን ምናምን ያሁኑ ያሁኑ ቪዲዮ ነው ታውቀው አሁን ላይ ነው ቪዲዮስ ከስለሱ አዚፍ ሰርቻለሁ አዎ ኦኬ እሱን አላየሁት እሺ ሰይፉ ላይ ቀርባ ነበር ከዛ ሰይፉ ላይ ቀርባ ነበር የሰይፉንም ያዩት አሁን ያኔ ነው በቃ ያንተ ቪዲዮ ካዩ በኋላ ልጅቷን ሰርች አረኳት ከዛ የሰይፉንም ቪዲዮ አሁን በቀርብ ነው ያዩት እና ማለት ምን ዋን የተመቸኝ አው ሲንስማ ዲ የተመቸኝ ምንድነው መሰለህ አንደኛ የሆነ በጣም የተመቸኝ ፖይንት ኦፍ ፕሮፌሽን ካልቸር እና ሪሊጅንን እንላየዋለች ስራዋ ነው እና እዛ ጋ ለስራዋ መታረገው እዚህ ጋ ላቋርጥ እኛ ጀጅ ማድረግ ያለብን ሳረሰው ላቋርጥ ሪሊጅን ማለት የሚነግርህ እንዴት መኖር እንዳለብህ ነው which affects ያንተን ፕሮፌሽን እና ያንተን ኮሙኒኬሽን ሶ ይሄን ከፋፍለ እንትን የምትለው ነገር አይደለም የኔ ሃይማኖት እንዴት መኖር እንዳለብኝ ይናገራል አ ያ አረለ ወይ የሆነ ተቋም ዝም ብለም ተይረበት ነው ማለት ነው ዝም ብሎ ከበሬ ሌለው ልክ ነህ ግን እሷ እንደዚህ ያለችበት እኔ ከኔ ፐርስፔክቲቭ ለምንድነው ሁሉም ሰው ለሪሊጂኑ እኩል ቦታ ይሰጣው ለማለት ይከብዳል አረለ ሪሊጂን የለውም እንደዛ ነው ማየት ያለው እንደዛም ልታዩት ይችላል የሷን ውስጣን ባናቀው ማለት ነው እና እሷ በራሷ ቦዲ ለራሷ እንጀራ የምታደርገው ስራ ማለት ኢቭን ማለት ወይ ይሄንን ኦን ፐርፐስ እኮ ነው የምታረጋው እሺ ኖዝ ዋት ኢስ ጎይ በጣም እና ለዛ ደንቃታለሁም ነው ማለት የሰውን እንደዚህ ሄት ያደረገባትም ሊሆን ይችላል አንዳንድ ሰው እየተቻተም ሄት ሲል ያንን መቋቋም ተቋቁማ አዎ ፐብሊሲቲውን ግን እሷ ፖዚቲቭሊ ነው እየተጠቀመቻለች ነው ማለት አሁን እኔ ግን ያንተ ጥያቄ አልተመለሰልኝም እንዴት ምንዋ ነው የተመቸ ማለት መጋፈጧ ነው የተመቸ እንዲሁ ሳያታ ቆንጆ ነች ለኔ ማለት ኦኬ እሷን የተመቸች አንዳለ ሆን አይ በዛ ብቻ ነው ሰው ጀጅ አላረግም ግን እንዲሁ ሳያትም ታምራለች ግን ሐሳቧን መገልጽበት መንገድ ደግሞ በጣም ተመችቶኛል ኦኬ አዎ የተለያየ ሐሳብ ሊኖረን ይችላል ግን ሰይፉ ላይ አሁን ለምሳሌ ያሁን ሁሉ ረጅም ኢንተርቪው ነው የሰጠችውና ልጅቷ ባብሊ ነች ደስ ትላለች ኤነርጂዋ ደስ ይላል የሆነ ሐሳቧን መገልጽበት መንገድ ደስ ይላልና ምን የሆነ እንዴት ነው ጭንቅላቷስ ብዙ ኮምፕሌክስ ቶት እንዳለ ያስታውቃል ወይ ልክ ነሽ ማለት ግን አይደለም ልክና ለሞንና ለሞን ጋር ይገናኛ ይመስለኛል ፎቶው ደግሞ ያምራል በጣም ፎቶም ያምራል እውነት ምን እንነጋገር ማማራ ፎቶ ያምራል በቃ ያምራል መብቱ ነው ይናገር ታውት ፎቶም ያምራል የሆነ ቀን ምናልባት እኮ እዚህ እንደ ገስት ልትመጣ ትችላለችና ለሱ ይመስለኛል የሚያመቻመቻው እኮ እኔን እዚህ የደበደበ ሌላ ገስት ያመቻመቻው አንተም ትኖራለህ አንኒም አንተም መኖራለህ እሱ እንደ ገስት እና መጣት እሺ እና ኤኒዌይስ ያንዳለ ሆኖ ሊሆነ በቃ ስፔሻሊ ደሞ የላይፋን ስትራግል ምናምን ስትናገር ራሴን ነው በብዙ ነገሮች ያሳለፍኩት ምናምን ነገር ህይወቴን እንደዚህ እንደዚህ አርጌን ያሸነፍኩት ምናምን ስትል ግን ልክኩ ባለፈው ያልኩ ነገር ለሱ በጣም ኢንስፓይሪንግ ሆነች ሆነች ያ አይ ኖ ልትሆን ትችላለች ሆነ የሙቭመንት መጀመረችው ነበር which i don't know የሌለ ችግር አለ ችግር ግን ማይ ፖይንት ማለት ምን መሰለ አሁን ማይ ፖይንት ሳይሆን የራስህ ፖይንት ነው ላስ ፖድካስት ላይ ያወራው ስለ ፓፕቱ ምናምን ያወራ የሆነ ነገር ያጣው ነገር ሲኖር ልክ ስታገኛንን እንት ማድረግ ትፈልጋለህ ያንን ማሳየት ትፈልጋለህ ይሁን ይችላል እኮ ስለዚህ የሱ አስተዳደግ ምናምን ምናልባት ሪስትሪክትድ የሆነ ፋሚሊ ውስጥ አድጋ ሊሆን ይችላል ኦር የሆነ ትራማ ሊኖርባት ይችላል ምናምን ነገር ሶ ዘ ሞመንት ሺ ጋት ዘ ኦፖርቹኒቲ ቱ ሾው ኦፍ ሄር ቦዲ ኦር ሳምቲንግ እሱን ላይክ እንት ማድረግ ብሮድካስት ማድረግ ፕሮፌሽናልም ሊሆን ይችላል ግን ፕሮፌሽናል ቢሆን ኢትዮጵያ ውስጥ ነው ያለችው አይ ቲንክ አይደል አምና ኢትዮጵያ ውስጥ እስካለች ድረስ ኢትዮጵያ ውስጥ ያለ ካምፓኒ ውስጥ እየሰራች ስለሆነ ድረስ እየሰራኩ ነው ለማን ዲ ኤንቨሎፕ ይባላል እኮ ያ ነገሮች እየቀየሩ ነው ስትራቴጂ እኮ እየሰራ ነው ኖ ሱማ እየሰራ ነው people are talking about it ያ እኔ ግን በዚህ ስትራቴጂ እየሰራ ነው ስትል ሁለት መንገድ ነው እኔ አሁን የሷን ጉዞ ካየ ነው ፐርሰናል አናውራ ግን ጉዞውን ካየ ነው ጉድ ፐብሊሲቲ እና ባድ ፐብሊሲቲ አለ ያ ሄርሞንን እንደሱ የሚደግፋት አለ የሚያይ ሄርሞንን ደግሞ ይሄን ካልቸር ይሄን ፒፕል ይያዋረደሽ ነው ብሎ የሚያይም አለ ሶ እዚህ ጋር እንደዚህ ሆነ እኔ እንደውም ሞር በዚህኛው ያመዘነ ነው አሁን እየመጣ ያለው ስፔሻሊ ካውን ከተለቀቀው ፎቶ የመጨረሻ ላይ ከተለቀቀው ፎቶ በኋላ ማለት ነው ባድ ፐብሊሲቲ እንደሆነ ነው እኔም ይታየኝ ማለት ነው ያ ግን አሁን እሷ ላይክ ለምሳሌ ያንን እንዴት ነው ወደ ቢዝነስ የቀየረችበት መንገድ እንዴት ነው የሚደግፋት ያነዛ ሰዎች በቃ እነሱ ናቸው እሷ የሚመለከቱ ለሷ ታርጌቱ እነሱ ናቸው በቃ ያ ሌላ ሰው ኡኡ ማለት ፓርቲቲ ጉዳይ አይደለም የሚወዷት ይመስለኛል አለ ግን ደግሞ በጣም የሚወዷት ይመስለኛል ግን ሚንጫጫው በፌሚኒዝም ዙሪያ ምናምን በተለይ ያው ሚንጫጫው ሰው ኢምፐርሰን ቢያገኛት የሚናገር ይመስላችኋል አይናገርም ማንም ጉዳዩ ነው ማንም ዞር ብለ ሲጀመር እንደሷን አይነት ሰው ለምን ናገር በጣም ይከብዳል በጣም ታስፈራራችኋለች
የምር ታስተውቃለቻ ከፐርሰናሊቲው አገልግሎታላ የሆነ ለምዷለች ፕሮባብሊ የሆነ ብዙ ሰው እየመጣ ምናምን ኮንፈረንስ ያደርጋት እንዴት አርጋ መመለስ እንዳለባት ከልምድ ስለምታውቀው የውጪ ላይፍስታይል ቱ ኤክስትሪም የተረጎመ ላይፍስታይል ነው ይሷል ማለት ተለጥጦ የተረጎመ ተገብቷላ ሞስት ኦፍ የሷ አክሽኖች እኔ ኪም ካራሽየን ሹ በወፍ በረር አቋሉ ማለት እንደዚህ ማለት እንዴ ዝም ብለ አቋ እና እሱ ተለጥጦ እንደተረጎመ ሷ ጋር ይገባኛል አይ ኖ ገብቷላ እና የነኪም ኢሹ እዚህ ሀገር ኢሹ ይመስላታል የነኪም ኢሹ እዚህ ሀገር ኢሹ አይደለም አይደለም ገብቷላ አይደለም እንደሱ እዚህ ሀገር ሴቶች አይደለም እኔ ፕሪዝን ፕሬግን አይታችሁታል ኦፍኮርስ ፕሪዝን ፕሬግን ብዙ ኤፒሶድ ስታይ ማለት ነው በጣም ስታይ እንደ ማይክል አክት ማድረግ ትሞክራለህ ገብቷል አ ያለ ነው ገብቷል እኔ እንደዛ ነው የሷ ነው ተረጉሞ ኪፒንግ አፕ ዊዝ ዘ ካርዳሽያንስ ብዙ አይታ አዎ ኪፓፕ ለማድረግ እየሞከረ አዎ ይሹ አይደለም ለኢትዮጵያ ሴቶች ራቆት መሆን አንዳንዴ ላይክ ሙቭመንትም ሲጀምር እኮ እዚህ ያለና እዛ ያለ አሁን እዚህ ስለ ኤልጂቢቲ ምናምን እና ኪው ኤዝ ኤድ ምናምን ምናምን ስሙሌ ምናምን ጀምራለሁ ብትል ማንም አይሰማም ፕሮብሌም አይደለም ግን የሆነ ሰዓት ላይ ያ ስቴጅ መፈጠር ያለበት አይመስልም አይመስለኝም ስፔሲፊክሊ ለዚህ ኬት አይመስለኝም እንደዛ ማለት አችልም ከጊዜ ጋር ማለት የሆነ ለውጥ ምናምን የሚባሉ ነገሮች አሉ የድሮውን አንድ ላይ መቀጠል አይችልም ቆይ ቤዚክ መብት መጠየቅና ከዛ እሱን ደሞ ሳታልፍ እዛስ እንደርስ ነው እንደርስ መጀመሪያ ቤዚክ አለ በጣም ጥሩ ጋስማማለሁ ማለት እኛ ኢትዮጵያኖች በብዛት ሁሉ አይቀርብነን የሆነ ያለን ከረንት ኢሹና የምንፈልገው አይገናኝ ኦኬ አሁን ስለዚህ ኢሹ ስናወራ እነታውን ለኢትዮጵያ ሴት ኢትዮጵያ ሴት ስንል ኢትዮጵያን ጀነራል ሁሉ ማለት ነው ይሄ ስብስብ ኢትዮጵያ ብሎ ማየው ቦሌ ያሉትን ሴቶች ብቻ ይመስለኛል ገብቷል ማለት ኢትዮጵያን ማየው በቃ በሱራ ዲስ ውስጥ ነው ገብቷል አይ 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 ልክ ነው ገብቷል ግን ኢትዮጵያ እንደ ልብስ ማያቃለ ልብስ ማለብስ ትራይብ አለ ትምርት ቤት ማያቃለ ሶ ይሄን ሁሉ ህዝብ ነው የኛ ህዝብ አይደል ካል እሷ ታሪያ ልብስ የማይለብሰውን ትራይብ ወክ ካል እሷ ልታውቃለች ቢያንስ ነው አረም ኤግዛክት አረ ዘቶብ የታረለም ገብቷ ያ ላይ ሁሉ ነው እንደዛ ብለን ስንትን ስንል ምን መሰለ ችግሩ አሁን ኢትዮጵያ ውስጥ የሆነ ጀነራሊ ፖፑሌሽኑ ምን እንደሚመስል ይታወቃል አይደል ምን አይነት ሰው እንደሆነ ግን በዛ ፖፑሌሽን መሃል ደግሞ ድምጽ የማያገኙ ሰዎች አሉ በጣም ብዙ ያላገኛል አው አይ ኖ ላይክ ጀነራል ፖፑሌሽኑን ሳይወክሉ ግን ስቲል ደግሞ የኢትዮጵያ ፓርቲ የሆኑ ሰዎች ማለት ነው። አሁን ችግሩ ምንድነው ታቃለ ጀነራል ለነሱ ቮይስ እየሰጠሽ ነው። የሆነ ያለው ምንድነው ጀነራል ፐብሊኩን የማይወክሉ ሰዎች ድምጻቸው እየበዛ የነዛን ሃይድ ያደረጉ። በጣም ቴንክ ዩ ገባ? አዎ ግን እነዛ ሃይድ ክለም ተደረጉ ለማሰባለ። ዩዥዋሊ ዲሞክራሲ ምንድነው ማይኖሪቲ ምንድነው ማጆሪቲ ሩል ማይኖሪቲ አሁን የሆነ ያለው ግን ማይኖሪቲው በጣም ማጆሪቲ እየመሰለ እየታየ የማንም መብት ተጋፋች ሷት እንደዚህ ኖ ሌላው ሃይድ ያደርግ ከቨር ያደርግ ለምሳሌ ስለ ሴቶች መብት ምናም ልከራከር ብለ የሆነ ቦታ ስትነሳ እንዴ እንንተና እንደዚህ ያደርጉ አይደል እንዴ ምናም ሴቶች መብት ነው ተባለ ስለዚህ አሁን ከዛ በታች ያሉ ሰዎች የሚቸገሩ ሰዎች ሃይድ ይደረጋሉ በጣም ቴንክ ዩ አሁን አንተም ኢትዮጵያ ውስጥ ላሉ ሴቶች ምናም ስታይ እንደ ፋይናንስ ሴቶችን ብዙ ጊዜ የምታይ ከሆነ አንደርስታንዲንግ ምንድነው ኢትዮጵያ ውስጥ ያሉ ሴቶች እንደዛ ነው so at some point እንደዛ ጀነራላይዝ አላደረግም i'm just saying the example እየሰጠው ግን at some point የሆነ ቦታ የሆነ ሰው ስታይ ያ ቡሸትሽ ነው እና ልትል ትችላለህ አንዳንድ ነገሮችን ላትረዳት ትችላለህ በዛ ማለት መረዳት ግን እሷ ካለችው አንጻር ምንድነው መጥፎ ነገር አለው እኔ እሷ መጥፎ ነገር አለው ያልኳለ አንድ ላይ ከሴቶች ይሄ ከፌሚኒዝም ሙቭመንት ጋር አንድ ላይ መሄድ ነገር አይደለም አይ ኖ እኔ አሁን ለምሳሌ የሆነ ፎቶ ያየሁት እሷ በወረቀት የተለጣጠፈባት ምናምን አላ የሆነ ዲግሬዲንግ የሆኑ ጽሁፎች ምናምን ተጽፎባታልና ራሷን የጻፈችው ፕሮባብሊ እና ተጽፎባታል የሚለው ጽፎ ስለላ የሆነ ፌቲሽ ነው ማለት ነው አይ ስቶሪ ላይን አፕ አርግ ተለጥፎባታል ሳይሆን ተለጥፎ ነው ተቀረው እርግጠኛ ነኝ እንደዛ እንደሆነ ነው እንደዛ ነው የግድዛ ቦታ ላይ መሆን የለበትም አዎ እሺ በቃ ራሷ ጽፋ የለጠፈችበት እንት ላይ ያው ዋናው ኩም ለማሳራል ከፈልገው መልእክት ነው ዶንት ሜክ ኢት ፐርሰናል እና ጀነራላይዝ አርጋው ጀነራላይዝ ነው እናራው ሃው ኢዝ ፐርሰናል ኢዝ ናት ፐርሰናል ከፎቶ ላይ ያዩትን ያስተዋልኩትን ነገር ነው ምናግራችሁ እና ካነበባችኋቸው ላይክ አብዛኛው ጊዜ ስለብ ምናምን ነው አዎ በተለይ አዎ የሆነ ወጣላሉ ሴቶች የሚባሉ አይነት አነጋገሮች አሉ ከኖርሙ ከኢትዮጵያ ካልቸር ጋር ወይ ከኢትዮጵያ ኖርም ጋር ግዴታ እኮ ኢትዮጵያዊ ስለሆን ካልቸሩ ኖርሙ መኖር አለበት ማለት እኔ በዛ አላምንም ኢትዮጵያዊ ብለ ሌብል ከለጠፍከ ላይ ላይ አይ ቲንክ መኖር አይ አላ አይመስለኝም ኢትዮጵያዊነት በካልቸር ብቻ የሚገለጽ አይመስለኝም ካልቸር የሚቀየር ነገር ስለሆነ ልትቀየረው ትችላለህ ኢን ፖዚቲቭ ስለዚህ ስለዚህ እነሱ ጽሁፎች እዛ ላይ ጻፉት ላይክ በሷ ፖዚሽን የነበሩ ሴቶች ሌሎች ሴቶች
ሊባሉ የሚችሉትና ሲባሉ ደግሞ ምን ሳማው ነገር ነው ገብቷል እና እነ ሷ ያንን ቮይስ ሚዩት ያደረኩት ስቲል ግን ያንን ያደረኩ ነው ያለች አለች ያ ፎቶ ጥያቄው ሜሴጁ እሱ ነው ያቋር ላቋርጣና ጥያቄው ምንድነው ፐርፖዝ እንደዛ መልበስ በቃ ፈለገች ማለት ሜሴጁ ማስተላለፉ ሜሴጁ መተላለፉ ከለ ሜሴጁም ትክክለኛ ነው ወንድ ነው አሁን ባለባበሱ እንደዛ የሚቆጣጠሩ አለ ሜሴጁ የተላለፈበት መንገድ ወንድ ወጣ ያለ ነገር አይለብስም አራቱን ሄዳል በቦክሰር ሄዳል ይሁን ያስተላለፈችው በቦክሰር ሄድ ወንድ ብታይ አሁን አብዷል ነው እንጂ ምትለው ጤነኛ ይሆናልሽ በሴት ልጅ ስቲል ማይተናነስ አለ አንዳንድ ልብስ አም ናት ሴይንግ ላይክ የፈለገችውን አታርግ ምናምን ይያልኩ ሳይሆን ግን አንዳንድ ስለፈለክ ብቻ ሁሉንም ነገር አታርግ you have to consider surrounding ግን ማየት አለብህ I don't know because surrounding gugu mindinno surrounding gugu konyanen ko yone be tasmamtenbet endezi no bilen slasabe tafatrom alle tafatrom ondit allu tafatrom ondit allu awale misale feminism men bilo yamnal setna wond andnacho ukul nacho menam bilo yamnal setna wond and arlu sifattaru andnacho ailim physical structure achin etelaye no ye mental structure achin etelaye no zen negorochin yemnaayebet astasabachin ukul lihon ichilal gebtwal set menalbat lemisale enya hun betshirt bin hon sexual intimacy አናረጋም ሴቶች ግን ያረጋሉ that's why የሆነ ሲግናል ያሳያል እሷ እንደዚህ መሆን ገብቷል ግን ልጠይቀህ እንደዛ ለምን ሲግናል አያት ልትረኛት ሲሆን ተፈጥሮ አልልህም እንደዛ አይ እሷም እኮ እንደዛ የለበሰችው ያን ሲግናል እንድታዩናል ማየት እኮ ችግር የለው አው አይ የሆነ ወጣ ያለ አለባበስ ሴቶች ከለበሱ ለራሴ ነው ምናምን ቢሉም አው ለራሳቸውም ሊሆን ይችላል ወንድንም ለመሳብ ሊሆን ይችላል ግን ሌላ ሰው አትራክት ስታደርግ ደስ ይላል ምንም መጥፎ ነገር የለውም እኔ ብዬ ማም ነው ገባ ግን አሁን ለምሳሌ ሴት ቆይ ሴት ታውን ቲሸርት ምናምን ነገር ሲያደርጉ ለኛ ሚስበን ምክንያት ጋምቢላ ወይ ምናምን እንዴት ነው ራቁታቸው እንትን በሚሄዱበት ጡት ምናምን ሴክሹዋላይዝ አይደረግም ገብቷል የኛ ካልቸር ነው ይሄንን ሴክሹዋሊ የሆነ ዴፊኒሽን የሰጠው እንደዚህ ጡት ሲታይ ግሮ እንደዚህ ሲሆን ምናምን ነገር እና ራሳችን በፈጠርነው ኖር የሆነ ሰው ስለኖረልን ብቻ እኛ መቃረን አለብን ብዬ አላስብም ራሳችን ማይ ፐርስፔክቲቭ ግን አንድ ተቀለለ አድርግልና ራሳችን የፈጠርነው ነገር ብዙ ሰው ተስማምቶበታል የተፈጠረው ነገር ያ አትሊስት ኢን ዘ ሞመንት አልተስማማው ሰው ግን ግዴታ ሜዳ መቀጠል አለበት በዛ ብለ ታስባለህ ይታገል እንደዚህ ቃጥ ይወል አሁን እኮ እሷ ተቀጥል ማንንም እኮ የሚያስቆማት የለም እኛም እናወራለን ዜና ያቀርብ ያቀርባል ዲስከስ የሚያደርገው ያደርጋል ዘን አት ዘ ኤንድ ኦፍ ዘ ዴይ ሚያርጋ ያርጋል ሚያጥራው ያጥራል እኔ ይመስለኛል ይሄ ሚያርጋ አይመስለኝም ምክንያቱም ሮንግ ካንትሪ ውስጥ ያለ ኢሹ የተነሳበት ነው አይምሰል ይሄ አሜሪካ ቢነሳ ፖፑላር ይሆን ማንንም ዞር ብሎ ላላያት ይችላል አይምሰል እዚህ ግን ሲሆን አቴንሽን ትስባለች እና ያ አቴንሽን ደግሞ ለሷ ፐርሰናሊቲ ያለ ኢዝ ኢት ፖዚቲቭ ኦር ኔጌቲቭ ነው አይ ዶንት ቲንክ ሺ ኬርስ ዳት ማች ግን እናየዋለን እንዴት እንደሚሆን እኔ ግን ያው ሞር ፓወር ቱ ሄር ነው የምለው በጣም ተመችታለች ልጅቷ ይመቻት እና ኢትዮጵያ ውስጥ ደስ አይነት ሴቶች እንዲበዙ ነው የምፈልገው ገባ አይ ማለት ለምዶ መሰለ በእኛ ቆይ ግን አይ ባለፈውም ብዬ ነበር ካለባበሷ ምናምን አይደለም ባይዘ ማደንቀል ሄርሞን አጀንዳ እናወራበታል የምሬ ነው አይ በጣም ብዙ ጊዜ እየተነሳ ያለው አድማየር ማረገው ግን ኮንፊደንሷን እናም ያመነችበትን ነገር ታረጋለች ይሄንን በጣም አድማየር አረጋለሁና የኢትዮጵያ ሴቶች ላይ ይሄንን ባይኔ ደግሞ በጣም ደስ ይለኛል ሌሎቹ ላይ ዳትስ ኢት እሺ ኤኒዌይስ anyways አግሪ ስለማናደርግ ሰፊ ሰፊ እንትን አና ሴት ቢኖር ደሞ ቦር ኢንተረስቲንግ ይሆናል ለምን ሴቶች ማለት ግጠኛ ነኝ ሰፖርት ያደርጉታል አብዛኞቹ ያረጋታል ዶንት ቢ ሹር በጣም ዶንት ቢ ሹር እነተ ነው ዶንት ቢ ሹር ተጠየቅኩት እሺ ቦሌና አካባቢው ደግፈዋል ቦሌና አካባቢው ስራው ይሄ ነው ማለት ቦሌ አይደለም እንደው ይወለ እንደዚህ አይነት ነገር ፕሬዝ ያረጋሉ እና ለከ ነው እዛ አካባቢ ሊደገፍ ይችላል ማጆሪቲ ግን anyways ወደ ጌስታችን እንምጣና እሺ ወደ ናት ስላስተዳደግህ ንገረን እንዴት እንዳደኩ አይ ሚን ላይክ አመት ተገርፈ በበርበሪ ታጥነ ፕሮባብሊ ሊሆን ይችላል ግን ላይክ ከዚህ ወደ ውጭ እንዴት እንደሄድክ ምናምን የት እንደተ አሃ ኦኬ እኔ ያደኩት የተወለድኩት ፈረንሳይ ለጋ ሲሆን ኦ እዚ ያ ፈረንሳይ ለጋ ሲሆን የተወለድኩት ያደኩት ግን ቡራዩ አካባቢ ነው ከያቶቼ ጋር ያደኩት እናቴ ውጪ ትኖር ነበር ኦኬ ሶ 10ኛ ክፍል አካባቢ ምናምን ነገር ጣራቺ ማለት ነው እዛ ወረዛ ሄድኩ እዛ ሃይ ስኩል ተማርኩ እዛ ነው ዩቲዩብ የጀመርኩት አክቹሊ የት ነው ምን የተማርኩት አይ አገሩ አገሩ ስዊድን ስዊድን አ እዛ እዚ ማይ ስኩል ተምሬያለሁ እዛ ማይ ስኩል ተምሬያለሁ እና ግን ከድሮም ጀምሮ እንት ምናምን ነገር ነበርኝ ኢንተረስት አርቱ ያ ግጥምና አንጽፍ ነበር ሚኒ ሚዲያ ላይ ምናምን አክቲቭ ነበር ከዛ እዛ ዩቲዩብ አይ ነበር ያኔ ከዛ ካሜራን ለበረኝም በኮምፒውተር ዩቲዩብ መስራት ጀመርኩ
የመጀመሪያ ቪዲዮ ዛሬ ገብታችሁ ብታዩት የተቀረጸው በኮምፒውተር በዌብ ካሙ ካሙ አ እና እንደዛ ነው ጀመርኩት አስተራረጊ ፕሪማች ለዚ ሃምብል ቢጊኒንግ ሲባላል እንደዛ አ ሃምብል ቢጊኒንግ አ ትራንዚሽኑ አልከበደም ግን ምን ላይክ ቡራዩ ወደ ስዊድን ማለት ያው ይከብዳል ያ ይከብዳል አይደለም አገር ስትቀየር እኮ ሰፈር ስትቀየር ይከብዳል ሶ ቻሌንጅ ነበረው እኔ ስቲል የውጭ ሀገር ፈን አይደለም እውነት ለማናገር ሃይ ስኩል ላይ ያለው ዲፈረንስ እንዴት አየው በጣም ዲፈረንስ አለው ላይክ የካልቸር ዲፈረንስ አለው የላንጉጅ ዲፈረንስ አለው እነሱን ያው ደግነቱ ስለ ጥሩ ኤጅ ላይ ሄድኩ የሚባል ይባላል ግን እኔ እንደዛ አላገኘሁትም most of the time ላይክ ብቻህን የምትሆንበት ነገር አለ እሱም ደግሞ ለዩቲዩብ በጣም ጠቅሞኛል ምክንያቱም most of the time ብቻህን ስትሆን ክሬቲቭ የምትሆንበት ሞመንት ነው true የሆነ ራስህን የምታይበት የምታገኝበት ነገር አለ እና በዛን ጻር ካየ ነው በዩቲዩብ በአርት ነገር አንጻር በጣም ጠቅሞኛል በሌላ በሶሻል ምናምን ነገር ደግሞ ጎርቶኛል ወደዚህ መመለሳሳ ምናምን አለ ወይስ አዎ አለ አዎ አሁን አርት ሙሉ ለሙሉ የመስራት ሐሳብ ስላለ አለ ሁሉም ሰው ግን እንደዛ ይላል ዲያስፖራ እና ያው እንመለሳለን ያ ወደ ሀገር እንመለሳለን ዛሬ ላይፍስታይል ይወስናል ላይክ አብዛኞቹ እንደዛ የሚሆነው አራኒ በቃ ጥይማ እንዴት ወደዚህ ነው አጨርሼ እመጣለሁ ምናምን ሊሉ እዛ ከደረሰ እዛ ግን የሆነ ለምሳሌ ለመኖር የሆነ ነገር ትጀምራለህ ከዛ ስራ ስትጀምር የሆነ ሰው ተዋወቃል የሆነ አክቹሊ ማለት ነው የውጪ ላይፍስታይል የተገነባበት መንገድ አገሩን እንድትለቀ ያረገ ሲስተሙ ራሱ ሲገነባ ማለት ነው most of the time መኪና ከፈለክ ክሬዲት መግባት አለበት ክሬዲት ስትገባ በየወሩ ትከፍላለህ እሱ ተመምጣት አትችልም መበደር ሊኖርብህ ይችላል ሶ ሲስተሙ የተገነባው ለመንግስት እየገበርክ እንድት ቀጥል ብቻ ነው እንደስረኛ ነው የምትለው እንደስረኛ ነው የምትሆነው ሀብታም ልትመስል ትችላለህ ወጫ ጋር ከተመረመር ግን ሀብታም አይደለህም ለም ያልከ ደሃ ነህ ገብቷል ግን መምሰል ትችላለህ እዛ ግን መሆንና መምሰል ደግሞ የተለያየ ነገር ፌክ ሪች ምናምን እንደሚባሉት ፌክ ሪች ነው most of the time ክሬዲት ነው ያንተ ነገር ሶ ክሬዲት ደግሞ ያው ስትከፍለው የምትኖረው ማለት ነው ክሬዲት ከምታገኘው ላይ የተቀነሰ ሶ እዛ ሲስተም ውስጥ አንዴ ከገባ ሞጮው ከባድ ነው ስማርት ካልሆነ እና ሲስተሙን መገምገም አለብህ እንደዚህ አይነት ፕላን ካለ ስለዚህ እነሱን አንደርስታንድ ማድረግ ያለብህ ልምጣውላ ብለው የማይመጡበት ምክንያት ፕሮባብሊ ይሄ መክፈል ስላቃታ ሰርቪስ ውስጥ ትገባለህ በቃ ካላወክ እንደዛ ታፍ ነው ታቃታ ስለዚህ እዚህ ፍሪደም አለ ማለት እንዴ እዚህ በጣም አንክስተን ፍሪደም አለ በጣም ግን አሁን ቤት ልግዛስተል እዚህ በቃ የሆነ 10 ሚሊዮን ብር ከሆነ 10 ሚሊዮን ማምጣት አለ በዛ ካሰብኩ ደግሞ ሪያሊስቲክ አይደለ ያው እዛ ደግሞ ያው የድሜ ልክ ኪራይ በለው የድሜ ልክ በቃ የሆነ ቤት ልግዛት ማለት እዛ ያው እኔ ግን ሞር የ10 ሚሊዮን ወዲያው አምጣ ይሻለኛል ካለዙ ላይማ በጣም እንዴ መስገንት ነው እንዴ እኮ ለዛ መስራት ነው ገብቷል አቅመን ማጠናቀቅ እዛ በጣም በዛ እንስማማለን አት ዘ ሞመንት ከሌለ የለህም በቃ ኢትዮጵያ ውስጥ አሁን ቢጀመር ምን ይመስላል የሚፈጠር አሁን የክሬዲት ሲስተም ምናምን ተጀምሯል አልተጀመረ በትክክል አልተጠራጨም ኢን ኤቭሪ ዌይ ግን አሁን ስልክ ለመግዛት ብፈልግ በክሬዲት ካርድ አገዛም ገብቷል ሜቢ የሆነ መኪና ምናምን ላይ ተጀምሯል ቤት ላይ ምናምን ይሄ ቤት የምን ወስቶ ዘሽዋለሁ እና ቲቪ የሚያርጉት ሳይታቸው የሱ ፎቶ የራሱ ፎቶ ቲቪው ላይ አርጎ ሰላም ተልካቾች ይሆናል ቲቪ ሲዶር በቃ አሪፍ ነገር ነው ሉን ኢዚ አሶ ያስባል ብሎ ያስባል ግን ቲቪውም ሆኖ እኮ አለው ኳሊቲ አይ ነው 14 ኢንች ቲቪ ኳል አርገ ምንድነው ትርጉ እንት ላይ ያለው አንዳንድ ሾዎች ላይ ዝም ብለው ስላይድ ፓስ ያደርጋል ቲቪው ላይ ዝም ብሎ ታይበታል ምንም ደና ነገር እኮ አይደለም ስላይድ የሚያደርገው እኮ ስላይድ ሹ ዝም ብሎ ነገር ነው ያ ምንም ያን ያለ ስለ ይሆናል ያን ያለ እንትን የለው ምን አይነት ካሜራ ነው የምትጠቀመው እኔ በጣም ከዚህ የሚወረደ ካሜራ ነው የምጠቀመው ግን በሶፍትዌር እንትን አደርጋለሁ በላይቲንግ ምናን ካሳመርከው አክቹሊ ካሜራ ፋንሲ ሞን ያለበት ባይ ዘ ወይ ሙዚቃ ምናምን ትሞክራለህ እ ሙዚቃ ትሞክራለህ ግጥም ጽፋለሁ ኖ አይ ቲንክ ቪዲዮዎች ላይ እንትን ያዩ መስሎኝ ኪቦርድ ምናምን ነገር ታፈ ያዩ መስሎኝ ትንሽ በጣም ብዙ ወቀት የለኝ ግን ትንሽ አይ ዲዲኬትድ ሆነ ከገዛ አሃ ኦኬ አው ፍላጎት አለ ግን አሁን ኪቦርድ የለም ትግስት ይፈልጋሉ ጀምራል ትግስት ይፈልጋሉ እንደዛ አንግሬ ጀምራል እንዴ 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 ሳይ ወሬ ላይ ስለነበራችሁ እንዳላቋረጣችሁ ቢስ አያርፍ እሺ ያ እን አሁን ምን ላይ ነበር ካሜራ ምናምን ያ አክቹሊ ያ እውነት ነው ላይቲንጋችን ያስተካከለ ነው ስንመጣ መጀመሪያ ላይ ካሜራው ላይ ነበር ሲል ለሴም ካሜራ እየተጠቀመ ነው ካሜራው ውድ መሆን የለበትም ላይቲንግ እና በቃ ይሄ ተፈጥሮ ላይት እንደማኔጅ ማረከም ይችላል ከሆነ በጣም አሪፍ ነው ይወረደ ካሜራ አንተ ኤዲት መታረጋው
ፕሪሚየር ፕሮ እሱ ዌይስ ፋይናል ከት ይችላል እስኪ ካንተ ልስማ እኔ ፕሪሚየር ፕሮ ነው ሁሌ መማርተው ፕሪሚየር ፕሮ ለምን እሱን ብቻ ስለማቀ ይመስለኛል አክቹሊ ከሱ ይወረዱት እንደ ፊልም ወራ እንደ ምንድናቸው አይ ሙቪ ምና ተጠቅመ ይባቸው ተጠቅመ ታቃል ዳቪንቺን ተጠቅመ ታቃል ዳቪንቺ የሚባል ሶፍትዌር አለ አለ አላቀም እኔ ማቀው ፊልም ወራ ተጠቅመ ያለው ኦኬ ዊንዶ ሙቪ ሜከር መጣቁት ከሆነ በጣም ፎቶም ታገጣጠመበት ጃሆድም ያገጣጠመው እሱ አይ ሙቪ ተጠቅመ ያለው እና አሁን ስኮም ተጠቅመው ቀን ፕሪሚየር ፕሮ እሱ ላይ አሁን ብዙ ምትማረው ነገር ስላለ በጣም እሱ ላይ ነው አንድ ቱል እኮ ስፔሻላይዝ ታደርግ ነው የተሻለ ዩንክ ምትይደው ሁሉም ቱሎች የአይቲንግ ቱል የሚሰራን ይሰራሉ ይሰራ አዎ የሚችሉት ናቸው አዎ አንድ አይነት ሊቭ ላይ ሆኖ አሁን ፕሪሚየር ፕሮ እና ፋይናል ክረት አንድ ሁሌ አንድ ላይ የሚነሱ ናቸው እና አንድ ኤንድ ኦፍ ዘ ዴይ ፕሬፈረንስ ነው የሚሆነው እናንተ ነው ተጠቅመው ብቻ ሳይሆን ኤክስፖርት ስታደርግ ያለው ፕሮሰስ እሱ ፕሮሰሲንግ ፓወር ነው አዎ ቱልን የምትመርጣው ከዛ አንግል ነው አይ ዲፈረንስ ያለው ይመስላል አሁን ፕሪሚየር ፕሮ እና ፋይናል ካት ሬንደር ሲያደርግልህ ኖ ፕሪሚየር እና ፕሮ እና ፋይናል ካት ያለው ለምሳሌ ዳቪንቺ እና ፕሪሚየር እና ፕሪሚየር ፕሮ ዲፈረንስ አለው ዳቪንቺ ኢትስ ማች ፋስተር ታው ግን ያው ብዙ ነገር የለውም ደሞ ዳቪንቺ አለው ኤቭሪቲንግ አይ ዶንት ቲንክ ሶ ኤቭሪቲንግ አለው ቢካዝ አንተ በዳቪንቺ ኤዲት ታደርግ ነው ጊዜ ይፈጃል ኢትስ ዘ ሴም አማውንት ፊጅ ቢ ቮሉት በፕሪሚየር ፕሮ ግን ኤክስለማ ቆኖ ልዩነት አለው ማን ይፈጥናል ዳቪንቺ ይፈጥናል ኦኬ ፐርፎርማንስ በምን ያህል ጊዜ hours ግን ምን መሰለህ ኤክስፖርት ላይ የሚፈጠረው እና የሚዘገየው እንደ ሴቲንግ ነው እንደ ሴቲንግ እንደ ካሜራው እንደ ቪዲዮ አይነት እንደ ፎርማቱ ምናምን ባድ ነው በሶፍትዌሩ ላይ የምትወስነው አረብ ሃርድዌር ማተር ያደርጋል አክቹሊ ሃርድዌር ማተር ያደርጋል ኮምፒውተር ነው ዋን ነው ይመስለኛል አሁን ሃርድዌር 6 hours ኤክስፖርት ወደ 10 ደቂቃ ነው ይወራል አረብ ስማ ማለት 10 ደቂቃ ምናምን ኤክስፖርት ለማድረግ የሚፈጀው አዎ እንደዛ ነው ዲቫይሶችን ማተር ያደርጋሉ እና መተቀማቸው ኢፌክቶች ያጠቀማችሁ ይፈጋ ሴቲንግን በጣም ብዙ በነካካው ቁጥር ዳታው እየበዛ ብዙ እንዲሰራ ያደርጋል ዳታው አሁን የባለፈው ወደ 14 ጂቢ ነበር ታቃለህ አንድ ኤፒሶድ አዎ እና እሱ ቱክ ላይ 15 ደቂቃ ምናምን ኤክስፖርት ለማድረግ ራሱ 14 ጂቢ በጣም ትልቅ ነው በጣም ኢፌክቶቹ ምናምን ናቸው መሰለኝ እንደዛ ያደረጉት አዎ የሆነ ትንሽ ጨለም ያለ ነበር መሰለኝ የሆነ ኮምፐንሴት ለማድረግ ብዙ ነገር ተጨምሮበታል እና መጨረሻ ላይ ኢፌክቱ ከማቋረጣችን በፊት ግን እንትል ጠይቀው ነበር ላይክ ከቤት ሙቭ አውት አርጋ ላይ ቲንክ አረል ከምን ከቤት ወጣል አዎ ቆይ አዎ ወጪ ሴሌብሪቲ ኑሮ እኮ ያው የዝብሩ እና ስለሱ ነገር ለሙቭ አውት አደረግ እንዴት ነበር ከቤት መውጣት ኦኬ እና ዱ ዩ ቲንክ አሁን እዚህ ብትሆን ሙቭ አውት አደረግ ነበር እዚህ ማለት እንትኑ ማለት ላይፍ ስታይል አይፈቅድልህ ብትፈልግ ፍላጎቱ ቢኖር ሪሶርሱ የለም እዛ ግን ለምሳሌ አሁን ስራ ካለህ ምናምን ነገር ራስን እንድትችል ያረጋል ስራው የሚከፈል አማውንት ማለት ነው ኦኬ ሶ እሱን ተጠቅመህ ሙቭ አውት ማድረግ ትችላለህ እዚህ ግን የምትሰራው የፈለገ በትሰራ ሙቭ አውት እንድታረግ የሚያረጋ ገቢ አይደለም የምታገኘው ያ ሶ እሱ አለ እና እዛ ትችላለህ ማለት ነው ስለዚህ የምታገኘው ገቢ ሙቭ አውት እንድታረግ የፈለከው እንድታረግ ያረጋል ኦኬ ያ ሶ እንዴት ነው ፕሮሰሱ ንገረኝ ማለት ፕሮሰስ ሙቭ አውት ለማድረግ እንዴት ነው የሚደረገው? አይ ነው አይደለም ዲሳይድ ያደረገበት ሁኔታ ከዛ ቢሆን ኦኬ ያው ጀነራሊ ዩቲዩብ ነፃነት ይፈልጋል እንደምታውቁት ማለት ብቻ መቅረጽ አለበት አይዲያ ስታመጣ ምናምን ስትጽፍ ብቻን መሆን አለበት ላይክ እናንተም አሁን ይሄ ስፔስ ከሌለ ይሄን ማድረግ አትችሉም ልጅ እየሮጠ በዚህ አትቀርጽም ወጥዋላ ሶ ነፃነት ስለሚፈልግ ነው ሙቭ አውት ያደረኩት ፕላስ ነፃነት እንደዚሁ ይመቸኛል ኦኬ እና ዚም ብኖር ማረገው ይመስለኛል ብቻ ይሞታ አዎ የሆነ ኳስቸነሪ አይተነበረ ባለፈው አይ ቲንክ የት ምንድነው ሙቭ አውት ማድረግ ፈልጋችሁ ብቻችሁን መሆን ከከበዳችሁና ከሩሜት ጋር ሙቭ አውት ማድረግ ሩሜት ፒክ የምታደርጉበት አፕሊኬሽን ቢኖር ፈቃደኛ ትሆናላችሁ ግን ቴክኒካሊ ደሞ ሌላ ጊዜም የሆነ ትሬንድ ነበረ ትዊተር ላይ ታችሁት ከነበረ ልክ አሁን አንድ ሰው ዲሰንት የሆነ ላይፍ ለምን ስንት ብር ነው ምን ያህል መሆን አለበት? ኢትዮጵያ ማለት ነው። አዎ በኢትዮጵያ የሚያስቀር ነበር 40 ሺህ ብር 20 ሺህ ብር ይላል። ሱግል ነው ለካፕል ነው መሰለኝ። ለካፕል ነው ያ። ዋቴቨር ለሲንግል ነው ያየሁት ደግሞ 25 ሺህ ብር ነው። ስለዚህ ቱ ማች ያው በቃ ዲሰንት ሲሆን ዳትስ ለክዥሪየስ ላይፍ። በጣም በኢትዮጵያ ግን በኑሮ ድነቱ ግን ለክዥሪየስነቱ ቀርቷል ማለት ነው። የ25 ሺህ ብር ደሞዝ ለክዥሪ ይገዛል። ለምሳሌ ላይክ ኮምፔር የምታደርጉ ባለ 25 ሺህ ሱቆ ይቆ
ላይክ በጣም ለክዠሪስ ተመሻሽቶ ምናምን የፈልጎን የበለጠ ጠይኖራል ማለት ይሳል። አብዛኛው ሰው ግን 25000 ብር አያገኝም። አገኝም አብዛኛው አብዛኛው 25000 ሰች ለክዠሪ ለክዠሪ ነው ማለት ነው። ሶ ሪሊ ሆነ ህይወት ያው ማለት ነው። ለምን እሱ ያስፈልጋል? የሆነ ፋንታሲ ነው የሚሆነው። እንደዛ ካለ 25000 ብር ካለ ፋንታሲ ነው የሚኖረው። ያ እሱ ነው ማለት አ እንጂ ከባድ ነው 25000 ብር የሚከፈለው ኮዚ አንተ ትልቅ ቦታ ያለ ሰው ምናምን ነው። አዎ ጥቂት ነው አይደል? ትዊተር ላይ ያለው ቁጥ ላንተ መርቆ ይወጣ ሰው ነው እንደዛ የሚለው። አይ አዛ ያሉት ሰዎች የትዊተር ማህበረሰብ ደግሞ ትንሽ ለየት ይላል። ለየት ይላል። ክላስ ይለያያል ማለት የህዝቡን ላይፍ የሚያቀው አይመስልኝ። ብሎ ቦፍ በረረ የሚያው አይ ነው። እንት ነበር ያሉት እዛ ላይ ማሚና 80000 ብር ያስፈልጋል በወር ምናምን ይላሉ። ያ በቃ ሆነ ቤት ኪራይ ሲባል 40000 ብር ቤት ኪራይ 40000 ብር ቤት ኪራይ ማል ከተማ ነው የሚፈልገው 40000 ብር ቤት ኪራይ ምን አይነት ቤት ነው? አይ ያው ሎኬሽኑም ይወስነዋል እኮ ሎኬሽን ይወስነዋል። ያ ሎኬሽን ይወስነዋል። ግን ላይክ ኢቭን ከተማው ወደ ከተማው ቀረብ ያደረጉት አሁን ቦሌ ቡልቡላ ምናምን ምናምን በትል በ40000 ብር በጣም በቃ ጽድት ያለ ጽድት ቤት ታገኛለህ። ኦፍ ኮርስ ኦፍ ኮርስ እና ላይክ እንደዛ ሲጠሩ እናንተ ልጆች በቃ አልተግባባንም ማለት ነው። ያ ያ ልክ ነው። ጀነራል ፖፑሌሽኑን የማይወክል ነገር አዎ። ግን አሁን 25000 ብር ግን ካሰብከው የሆነ ዲሰንት ላይፍ ማለት ምን ማለት ነው? የሚያስፈልጉን ነገሮች ሳትቸገር ማረግ ነው። በዚህ ሩሜድ ይችላል ያ ላይክ ዩ ካንት መቅ መቅ ሜቢ ሴቭ ላታረክ ይችላል መቅበጥ አትችልም አትቀብጥም። ኦኬ አትም 700 ብር ገብቷል ነው የሚሰራው። ሰርቫይቢሊቲ ይሻላል ይሆን በቃ በተከፍላለ ተኛለ ትበላለ በቃ ለዛ ለምን ለንደዛ 25000 ያስፈልጋል በወር በቃ ኮንፈርታብል ነው ሰርቫይቭ ማለት ነው። ኮንፈርታብል ሰርቫይቭ ያረክ ነው። ብዙም ወር የሚቆይ ሰው አለ። አዎ ደሞ ዲሰንት የሚለውን ሰው እንዴት ነው አይደንቲፋይ የሚያደርገው? ነው አንተ ዲሰንት የምትለው ለኔ ላይሆን ይችላል። ያ አይ ሚን እኔ ይመስለኛል ዲሰንት ምግብን ትበላለ የምትኖርበት አለ ያው ንጽህና መጠበቅ ይችላል የሚያስፈልጉ ነገሮች ሳሟላል። ሱማ አብሶሉት ፖቨርቲ እንትሎ አይ ዲሰንት ላይፍ ማለት ሱና ከዛው ካለፍክ በጣም ብዙ ብር ነው የሚያስፈልግ። አያ ሪላቲቭ የሚሆነው ለዛ ነው። አሁን አንተ ዲሰንት ብለህ የገለጽከው እንትን ቤዚክ ነገር ሊሆንበት ሰው አለ ኦልሬዲ አሁን ያንን እየኖር ያለ ሰው ዲሰንት ስትለው ለሱት ዝም ይለው ሜቢ ከዛ ተከፈ ያለ ነገር ሊሆን ይችላል። እንትን ኮንቴክስት ካሰብከው ዲሰንት እንደ ለኒ ፐርሰናሊ ዲሰንት ላይፍ ቢይ ዲፋይን ማድረጉ ይኖራል። ግን ጀነራሊ ለኢትዮጵያ ደግሞ decent life ማለት ምንድን ነው ብዬ ደግሞ ሳስብ የተለየ ነገር ልክ ነው ከዛ አንግል ነው። ያ በሱ እኔ ምን ላይ ከፋኖች ምናምን እንትን ተቀበለ ታቃለ ገንዘብ ምናምን ገንዘብ ማለት ዳይሬክትሊ ካሽ ማለት ነው። አይ ሚን አይ ሃንድ የሆነ ጊዜ ጎፈንድሚ ሊንክ ነበር ያኔ ገንዘብ ይገባ ነበር። ያ ኦኬ ማለክ ሰፖርት አድርጉ ሁሉም ነገር አለ ፎርስ አናረጋችሁ ግን ሰፖርት አድርጉ ግን ሰፖርት ያደርጉ ነበር። ያ እንደማው ለመቀጠል ሐሳባል ኦኬ ሐሳብ እየወሰርክ ነው። ታሪክን ኮ ነው ለምን እየቀሰሙ ነው? በቢዝነስ ላይ ያጠነጠነ ነው ዩቲዩበሮቹ ወይ ጎፈንድሚ ማለት ገቢህን ወይ በጎፈንድሚ ወይም ደግሞ በስፖንሰር አይደለም ምን እንደሆነ ታቃለህ? ልክ እንዳለው አሁን ወንበር መቀየር አለብን ገብቷል። አዎ በጎፈንድሚ ወንበር ልትቀይር አዋጣችሁ በቀይሩልኝ ይሄን ሁሉ ነገር አሟላንላችሁ ከዛ ወንበሩን ደግሞ እነሱ ይቀይሩልን ተመልካቾቻችን ይቀይሩልን ይቀየራልን ይቀርብ ይያለ አይ ዳዊትም ብሏል ዳዊትም ላስተይ መጥቶ ብሏል ዴቪማ በቃ አቁነጠነጠው ይወጋል ምን ቀጠን ያለሰው ስለ እኔ እንኳን ምንም ተመችቶኛል። ግን እንዲ ይላል እንዲ እንዲ አይ ቲንክ ሱ ወንበር ነው ይሄኒ ኖርማል ነው መሰለኝ ያንቺ ነው አንቺ መርጠሽ ነው አዚ ነው መርጠሽ ሰጣይ ነው የድል ጉዳይ ነው። ያ ያ ሶ ኤኒዌይስ የዛሬውን እዚህ ጋር እናብቃና ናቲ ማለት የሚፈልገው ነገር ካለ እንዲል ራሱን ፕሮሞት እንዲያደርግ በዚህ ሂውጅ ፕላትፎርም ላይ። አይ እኔ ምንም እንደዚህ ኤክስትራ ምለው ነገር የለኝም ግን ላይክ ሐሳብ አለው ብላችሁ ስለጠራችሁኝ ምናምን ነገር በጣም አመሰግናለሁ። ሐሳብንም ስላካፈልክ በጣም አመሰግናለሁ። በጣም ሐሪፍ ወሬ ነበር። አዎ ይመስላል። አልመሰላችሁ ደግሞ የመጨረሻ ደግሞ ይመቻል። አዎ በጣም ሐሪፍ ነው እና ቴንክ ዩ ለማለት እና መጨረሻ ላይ ያው ያስለምድናችሁ ነገር ስላለ የሆነች ወርድ በዚህ የደረሱ ሰዎች እንዲጽፉ ምን ፈልገው ወርድ ቃል ብቻ ቃል ብቻ ይፈልኩ ፊደልም አርጉ ስትፈልግ ኦኬ ቃል ምን ልበል ቃል የሆነ ቃል በል anything ኦኬ ምን ብሎ ይጻፍ ኮሜንት ላይ እዚህ የደረሱ ሰዎች ብቻ ናቸው። አረፍተ ነገርም ሆን ይችላል ቃል ይሻላል። ዘና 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 ብላችሁ ጻፉ እዚህ ደረሳችሁ ዘና ዘና የሚታወቁ አሉ እናንተ ጻፉ ሌሎች አዳዲስ ሰዎች ጻፉላችኋለን ባይዘ ዘና ታይም ስለነበር ዘና ዘና ኤኒዌይስ ኤኒ ማለት ላይክ ሼር ኮሜንት ሰብስክራይብ ሁላችሁ ዋን ሎቭ ፒስ አጣማ